አለ በጣም ጥሩ ኤልያስ እንዳለው በጣም ጥሩ ጥሩ አድማጮች አፈርቷል ከምን ነጻሉጣ አልበሙ ተገባደደ ከተባለ በኋላ ወደ መጨረሻ አንድ ለሊት ንጋት ላይ ተሰራ ዘፈን እንዳለ ሰምቻለሁ የቱ ዘፈን ነው አንድ ተምለ ነገር ልብ ይርፍ ብሏል በቃ በኤልያስ እጅ ነኝ ጥሩ አልበም ሰራለሁ በቃ ያ ዋው ሶ ምንም በዚህ ደ የሚያሳስብ ቤትም ሂድ እዛ ጋ ግን ቆንጆ ስራ ነው የሚሆነው ደጃፍ ላይ እንገኛለን ብስራት ኃይለ ማርያም ቤሪ አብራኛለች እንኳን ደህና መጣሽ ቤሪ እንኳን ደህና ቆየኝ ዴቪ ከረጅም ጊዜ በኋላ ማለት ኢትዮጵያ ላይ አዎ በጣም የመጀመሪያ ጥያቄ በሚገርም ሁኔታ የመሳለሚያ ሞቢል ልጅ እንደሆን ሻቃለሁ ተቀብየው ግን አላቀም ከብዙ ዋሪዎችሽ ብዙ አይታይ ለምን ብዙ ለናዋል ቻለም የሞቢል ልጅ አለ አይደለ ወይም ደግሞ ለቅርብ ሰዎች ብቻ የሚገለጥ ነው ያኛው የሞቢል ልጅነትሽ አዎ ግን ሞቢል የቴዲ አፍሮ ያብነት አጎናፍር ምናምን ሰፈር ነው አዎ እና በልጅነትሽ የብዙ አርቲስቶች የሌሎች በርካታ አርቲስቶችም ድምጻያንም ሰፈር ነው አዎ በልጅነትሽ የዛ ሰፈር ልጅ መሆንሽ ወደ አርት ገፍቶሽ ሆነ እንዴ አይ ብዙ ስተጽኖ አልነበረው አረ ወደ ዘፈን ስትሳቢስ ያሲናን መስማት ሸኛ ስፈር ልጆች ብዙ ድምጽ አይናሉ ምናም ይባለው ነገር ተጽኖ ነበረው እሱን እኮ ይሰማው ተኔ ሙዚቀኛ ኮንኩ በኋላ ነው ያን ሰፈር ልጆች እንደሆኑ አዎ ኤግዛክት አይሽ ለዛ ነው ኢሞቢል ልጅ አይደለችም እኮ ምለው አይ አላውቅም ነበር አሚገርምሽ ደጃፍን ከጀመርኩ በኋላ የመጀመሪያዋ የገነሜ ተማሪ እንግዳይንሽ አውነት እኔ ገነሜ ተማሪ ነበርኩ አውነት ይቅርታ ደጃዝማች ገነሜ አስተካከለ ደጃዝማች ገነሜ ለመጀመሪያ ጊዜ ደጃች እንደሚባል ራሱ በኋላ የሆነ ደጃች ክብሩ ተሰጣው አንቺ ከሞቢል በውስጥ ባቋራጭ ነው ገነሜን ብደርሽው አዎ በመሃለኛው ታድረሽኛ በሚካኤል አስፋልት ነው ገነሜ ዳገቱ ነው ተል ማለት ነው የዚህ ይቀርባል አይ ቲንክ እኛ ምንቀርብ ነው ለሚካኤል ካኔ ከሚካኤል ስለሆነ ኦልሞስት ከሚካኤል ከፍ ብሎ ነው ከኩል ምንነሳ እኛም በተወሰኑ ደቂቃዎች ቀድመን እንደርስ ይመስለኛል በሩ እየተመታ እየተደበደበ ሰዓቱ ደርሶ እንደዛ አይነት ነገሮች አልፈሻል በሩ እየተደበደበ የመጨረሻዎቹ ገቢዎች እየተገረፉ የሚገቡበት ላይ ደርሰሻል ወይስ መገረፍ ከቆመ በኋላ ነው ገና የሚመጣሹ አይ እኔ ገረፍ ተሳይለኝ ግን እንደዚህም በር እስኪ መጣ አላረፍ ደም ነበር ለምን ትሬ ይገርማል በጣም አላረፍ ደም በይ በልጅነትሽ በጣም ዘፈን አዘውትረሽ የምትዘፍኝ ነበረ ቢሆንም እንደዛ እየዘፈንሽ ዘፈን ምንድን ነው የምትሆኙ ስትባይ ወይም ደግሞ ሀሳብ ልምሽን ስትናገሪ ዘፋኝ ነው ሆኖ አትይም ነበረ ምንድን ነው ምክንያቱ ባክሽ ይህን ሰማው ዘፋኝ መሆን ይመስለኝ ነበረ ለራስሽ እሺ ዘፋኝ መሆን ዘፋኝ ሆናለሁ ብዬ ባልነገርም ዘፋኝ ታስቢ ነበር ዘፋኝ ልትሆን እንደምች ማትናገሪው ለምን ነበር ታዲያ አይ ዶንት ኖ የሆነ ላይክ ዘፋኝ ሆናለሁ በቲ ተቋሙ ሊገጥምሽ ይችል አይቀርም ኦፍ ኮርስ እሱን አስበሽ ሊሆን ይችላል ሜቢ ግን ዘፈን ስዘፍን ያን ያህል የልጆኝ ስዘፍን ያን ያህል ተቃውሞ አልነበረኝ መመኔ እኮ ዘፋኝ ስሆን ዘፋኝ ስትሆኝ ነው ተቃውሞ የመጣው እንጂ ስዘፍን ተቃውሞ አልነበረኝም ሶ ብዙ ዘፈን እየዘፈንሽ ለቤተሰብ ለጓደኞችሽ ምናምን እየዘፈንሽ ጓደኞች ለእህቴ ምናምን ለተላለቆች አልዘፍንም ግን የሆነ ቦታ ላይ ግን ሙሉ በሙሉ ደግሞ ወደ ሙዚቃ ገባሽ እንዴት ወደ ሙዚቃ ልትገቢ ቻልሽ? ወደ ሙዚቃ የገባሁት አንድ አድሬስ የሚባል ጓደኛ ነበርኝ። እሺ የሞቢል ልጅ ነው? የሞቢል ልጅ ነው። ናይስ እሺ። የሞቢል ልጅ ነው። ይመቸው። ይመቸው ፌብሪስ። አይ ኖ። እና ስዘፍንለት በጣም ደስ ይለዋል። ስዘፍን ደስ ይለዋል። እና አንድ ቀን እሱ ደግሞ ዙቤር የሚባል ሙዚቃ ቤት ነበር። አዎ። እዛ ይሰራ ነበር። እሺ ዙቤር የሚታወቅ ነበር በጣም። አዎ ዙቤር ያ። እና
ከኤክስፕረሶች ጋር ምናምን ኮኔክሽን አላቸው በደንብ ይተዋወቃሉ በደንብ ብቻ እና ካላስተዋወቅኩሽ ኤክስፕረስ ባንድን ምንድን ነው አልኩት የላይቭ ምንም አይነት እንትን የለኝም እውቀት የለኝም ላይቭ ሙዚክ አላቅም ይቅርታል አቋርጥሽና ትምህርት ቤት እንደዚህ በአምስት ብር በሁለት ብር ሶስት ብር ብቻ አላስታውስም በትንሽ ብር ብቻ ዘፋኞች ከባንድ ጋር ምናምን መጥተው ሊዘፍኑና ገጥሞሽ አያውቅም አያውቅም እኔ አያውቅም ይገርማል እሺ አያውቅም ዘፋኝ መጥቶ ያየውበት አጋጣሚ አጋጣሚ ነው የተሳይለኝ ኦኬ ዘፋኝ ሰው ብታይ ኖሮ እሱን ማሰብሽ አይቀርም ነበረ እንደዛ ቢገጥምሽ ያው አይ ማለት ዘፋኝ እኮ አለ በቲቪም ታለ ላይቭ ሾው ታለ እና ኒ ናይት ክለብ ምናምን ግን ላይቭ ሙዚክ ኤክስፒሪየንስ እኔ አይቻላቅም ላይቭ ሙዚክ አይ እሺ ሶ ወደ ኤክስፕረስ ሉሰድሽ አለ እሺ ከዛ ሉሰድሽ አለኝ አንድ ሳምንት ምናምን አለፈ የመጀመሪያው ሳምንት አልቻልኩም እንደ ትልቅ ነገር አላየሁትም ማለት ዘፋኝ ሆናለሁ እንዳልኩ ሙዚቃ አመሰራ ይመስለኛል ግን በቃ አይ ዶንት ኖ ምንም ክሊክ አላረገም ወይ በምን ወይ እንዴት እንደሆነ መሰራው ምናውን በቃ ሂደቱንም ብዙም ደሞ አላስጨነቀኝ እሺ እና ሄድኩኝ ኤክስፕረስ ጋር ኬቢን አገኘሁት ከኬቢ ጋር ተዝፈነላለ አይ ቲንክ ሴት ዘፋኝ ይፈልጉ ነበር በሰዓቱ እሺ ከዛ ዘፈኝ እስቲ አንድ ዘፈናለኝ ዘፈንኩለት ኬቢ ማለት ክብረ ዘኪዮስ ክብረ ዘኪዮስ እሺ ሶሪ አይ ኖ ኖ ነው ሁሉም ሰው ክብረ ኬቢ ነው ሁሉም ሰው ክብረ ዘኪዮስ ዘፈኛለኝ ዘፈንኩኝ ጸጥ ብሎ ሰማኝና ነስቲ ሐሙስ ተመልሰሽ ነይ አለኝ አሃ ኦሬዲ በቃ ባይነግርሽም አፕሩቭ አርጓል አዎ ቢሆን ነውና ነይ ሐሙስ ተመልሰሽ አለኝ እና ሐሙስ ስመለስ ያኔ ድሬስንም አላስፈልገኝም ይዞኝ ነው አንጠልጥሎ ነው ይዞኝ ሄደው ባይዞ ወደ ኋላ አላለው ገባ እፈራለሁኝ እሱ እንገናኝ የነገሩ ክብደትን ምናምን ብዙ አላሰብሽው አላሰብኩትም አላሰብኩትም ከኬቢም ከሞከረሽ በኋላ አዎ እሺ ይገርማል አላሰብኩትም ምንም አላሰብኩትም ኬቢ ቁጭ ብሎ ነው የሞከረኝ ምንም እንትን የለም ሙዚቃ መሳሪያ እየተጫወተ ምናምን አይደለም ማይክ ላይ ነው ግን የሞከረኝ ቁጭ ብዬ ኖርማል ቁጭ ብዬ ዘፈንኩለት ተመለስ ሐሙስ አሉኝ ሐሙስ ስመለስ ፈለቀ ነበረ ደረጃ ነፍሱን ይማር ነበረ ሁሉም ሙዚቃ መሳሪያቸውን ይዘው ጠበቁኝ ሜቢ ሬር ሳልቀናቸው ሊሆን ይችላል ወይስ አንቺ ነው ያደረገው አንዱ ለት ምን ዘፈን አለኝ አክቹሊ እሺ የማዶናን እና የሪሃናን በሳቱ እሺ እነሱ ሌሪክሳቸውን በደንብ አጥንተሻቸው ነው ምናምን አለኝ እሺ ከዛ ተመለስኩኝ ስመለስ የሙዚቃ መሳሪያ ይዘው ምናምን ጠበቁኝ ማለት ነው እሺ ከዛ መስፈን ጀመርኩኝ በቃ ያኔ ነው በቃ ያኔ በቃ ማለት የተሰማኝ ደስታ አይ ኖ በቃ መቼም ምን ኤክስፕሌን ማላረገው ሙዚቃ ህይወት ነው ሙዚቃ መሳሪያ ጋር ስጫወት ድምጼን በማይክ ስሰማው በጣም በቃ ማለት ኒንጃ በጣም ነው ደስ ያለኝ ደጋገሙት ደጋገሙት ቆይ እዚህ ጋር ተዋል የራሳቸውን እና ምንም ስህተት ደሞ አልነበረብኝም ላይክ ሪትም አልስትም ምን እንትን አለለም በቃ ቀጥ ብዬ ነው የዘፈንኩት ውስጥሽ ነበረ በጣም የተጠቀጠቀ እንዳለ ማለት በቃ ያላወጣሁት ነገር እንዳለም ያኔ ነው አይገስ ለነገሩ እንዳልተሳሳትሽ ራሱ አለመሳሳትሽ ክብደቱ ራሱ ምን ያክል እንደሆነ በኋላ ነው የሚገባሽ እንጂ እነሱን ይነገሩኝ አዎ እነሱ አንቺ እኮ በጣም እኮ ጆሮሽ አይለኛ ነው ምናምን ይለኛል ከኔ በቃ ማለት እንደዛ ነገሮች ሲያወሩ ነው የገባኝ እንጂ ምንም ምን ያውን ገብቷል ከኪሉ ጣ ምንም አይነት ክሉ ነበር ያልነበረኝ ሁለት ነገር ምንም እሺ ና ሪሄርስ አደረገን ከዛ ማክሰኞ ነው የተባልኩኝ ፋራናይት እሺ እንዴ ጭራሽ ቀጣው ወደ ፐርፎርማንስ አ እሺ ከዛ ፋራናይት በቃ እንደዛ ነው ብቻ ሄድኩኝ የመጀመሪያ ቀን አራት ዘፈን ይዘፈንኩት በጣም አይረሳኝም በቃ ሌት ነው ደግሞ የሚጀምረው 6 ሰዓት ከምሽቱ 6 ሰዓት ምን ኤክስፔክት እንደማደርግ አላቅም የታየኝ ነገር ብቻ ዛሬ ሪሄርስ አልበም ውስጥ የተሰማው ሙዚቃ እዛ ደግሞ በቅድጋሚ ለዘፍነው ነው ሰው ፊት የሚለው ማለት እሱንም አላሰብኩም ሰው ፊት መሆኑን ሳላስፈራሽም ስወጣ ነው ሰው ፊት እንደሆንኩ ራሱ ለክ ያኔ ነው በቃ የታወቀሽ ራሱ እነሱን እንዳልፈራሁት ማልፈራ መስሎኝ ነበረ እነሱን ብዙ አልፈራ ሙዚቃዎቹን አልፈራሻቸው ለመሰለ እኔ የላይቭ ኤክስፒሪየንስ የለኝም ሶ ማን እንደሆነ አላውቅም ኤክስፕረስ ባንድ ስገባ ነው በቃ
አነፈለቀንም ያንቀን ክብረትም ሲሞክር ድምጽሽን አንቺ ተቀመኝ የሆነ ሰው ይናል ተቀመኝ አው ዋው ተቀመሽ አለበለዚያ ነርቨሶኝ ይደላ ነገር ነበር ማለት እነሱን ዝናና ስም በታቂው እንደዛቱ ነበር ምንም በቃ ስገዋ ነው ዲቀጥታ ኤክስፕረስ ከባሽ ምንም ነገር ነው ማለት ከዛ ሳይ ምንም ነው እንጂ ዋው ምንም በቃ የሆኑ ሶስት ሰዎች ከነሱ ጋር ሙዚቃ ተጫውቻለሁ ይሄን ግን የፋራናይት ለክ ምሽቱን ለተይ እንደሆነ ስታቂው ለመጀመሪያ ጊዜ ደግሞ ኦዲየንስ ፊት ዘፍኝ እንደሆነ ስታቂ ቀድመሽ ከቤተሰብ ከጓደኛ ወይም ከብቻ ከቅርብ ሰው ጋር እያወራሽው አለም ይቆይሽ በጣም ከጓደኞቼ ጋር እና ቤተሰብ አይደለም ቤተሰብ አልተናገርኩም እንደም ሙዚቃ ለዘፍኝ ነው አረ አልተናገርኩም ማለት ታላቀታችን አንድ ታላቁ እንደሚ ታናሽቴ እና ትልቋታችን ደግሞ አብረን ያኔ ሶስታችን ብቻ ነን ትልቅ ቤተሰብ ነው ሰፊ ቤተሰብ ነው ግን ያኔ እኛ ብቻ ነበርን የምንኖረው አንድ ላይ አብራችሁ ያላችሁት እሺ ሶ ከስራ ገብታ ደግሞ ተተኛለች እኔ ከታናሽቴ ጋር እነጋገራለሁ ወጣለሁ ስመለስ ለታናሽቴሽ ነገርሻት አዎ ስመለስ አዎ ለታናሽቴ ለወንድሜም ተናገረው ለታላቁ እንደሚ ከሱ ጋር ነው አሃ እሱን ይዤ እሱ ተያይዘን ነው ጓደኞቼ ነበሩ አይ የመጀመሪያ ቀን ታይዛችሁ ነው እንዴ? አሁን በየቤታቸው የሚሰጡትን ሪዝን ሰጥተው እሺ ለያው ማሽም ለሙዚቃ ነው ይሉ ማ እንዴ? በትናገሪ አሪፍ ነበር? ማ አኮ ማይታሰብ ነው ናይት ክለብ ምናምን ብለ እንዴ ተናገራለሁ ስም የኔን ጨፍኝን ይገባውበት እሺ እንዴት ሆነ የመጀመሪያ ቀን 6 ሰዓት ጀመረ 6 ሰዓት በቃ ሰዓቱ ራሱ አለ የት እንደሚኬድ አላቅ ምን አላቅ ነው ካለቀ በኋላ አዎ እንዴ በምን ሲጀመር እስከ 6 ሰዓት የት ከቤት ወጣ ምናምን በቃ በቃ ከጓደኞቼ ጭብለን ካፌ እስኪ ዘካ ድረስ ለከነሽ 6 ሰዓት እስኪ ደርስ ራሱ ታይ ረሰኝ አካባቢ አዎ ከዛ ገባሁኝ ስገባ በቃ ሌላ ዓለም ነው ማለት በቃ በሰዓቱ እነ መስኪን ታቃታለ መስኪ ነበር ቻውባም ትባል ያስገርምን የት ነው ያለችው መስኪ ዩኤስ እንደለች አቃለ በደንብ ማስተው ኦ አሜሪካ ምን ወልጀመረች እሺ እንደለች አቃለ እሷን ስትዘፍን አየኋት በጣም ደነገጥኩኝ በቃ ለመጀመሪያ ጊዜ በጣም በቃ ማለት ሊላ እኔ አብሮኝ ያሉት እንትን ጎበዝ ናት መስፍንም ሁሉም ጎበዝ ነው አዎ መስፍን አዎ የእንግሊዝኛ ዘፈኑ እዚህ አይነት አለም አለልኝ ተደብቄ ከረሚ በጣም ለካ ተበድዬ ሊኖር ነው በጣም ልዩ ኤክስፒሪየንስ የለም ማለት እኔ ያደግኩበትም ቤተሰብ ላይክ ሙዚቀኛ ወጥቶበትም አያውቅም አንድ አዎ ወማን ኤክስቴንድድ ፋሚሊ ውስጥ ምናምን እንደዚህ ሙዚቀኛ የሆነ ሰው የለም ወንድሞቼ የሚሰሙትን ሙዚቃ ነው ሰምቼ እንትን ያልኩት ሙዚቃ ይወዳሉ ግን ሌሎች እህቶቼ ተቃራኒ ነው ወይ ቸርች ነው ወይ ምንም ላይክ ያን ያህል ገብቷል ላይቭ ሙዚክ የሚያይ ምናምን የለም እንደውም ታላቅ ወንድሜ ትንሽ ወጣ እያለ ያይ ነበረ እና እንዲህ ያለ ብታያቸው ምናምን ይለኝ ነበረ በኋላ ላይ ነው ወይስ ከዛ በፊት አንድ ሁለቴ ይለኝ ብሎኛል ምናምን አይቶ መጥቶ እሱ በቃ በጣም ቆንጆ አለ ምናምን እና ትዝ ይለኛል የነዘሪቱን አልበም ገዝቶ የሚሰጠኝ እሱ ነበር በጣም እና በቃ ልክ ፋራናይት ሳይ በቃ ያኔ ነው ምን ያክል ደብቀሽ ቆይሽ ሙዚቃ ውስጥ መግባትሽ ምንሽ ምን ያክል ቻልሽው ማታ መውጣት አለብሽ በሳምንት አንዴ ነው በሳምንት አንዴ ግን 5-6 ሰዓት ነው የምትወጪው 8 ሰዓት ነው የምትመለሺ ማለት ነው አዎ ቆየሁኝ አይገርምም ከሶስት ወር አረፍ ሳትናገሪ እሺ ግን ድገዛ ነበርኛ እንዳልኩ እህትሽ ታናሽ እህቴ ታላቁ እንደሚል ከዛ ግን እሱ ነው በኋላ ላይ ሲሬስ ይሆነ ሲመጣ ሲያየው ይሄ ነገር ተባባሪ አልባልም ብሎ በጎን እሱ ነበር መቃወም የጀመረው ቀጥሎ የተናገረብኝ እንጂ ፈራ ለራሱ ቆባ ሲሪየስ ይሆነ መምጣቱን ያስፈራል ሲሪየስ ይሆነ መጣኔም በቃ እኔ በቃ ደም ውስጥ ተሰጠኝ በአራተኛው ነው በሁለተኛው ቀን አዎ ገባኝ የየሳምንቱ ነበር የሚሰጠው እንዴ አይደለም በወር ነው አሃ በወር ነው ግን የሚገርምህ ደሞዝ እንዳለኝ አላቀም ነበር እኔ አላሰብሽውም ራሱ ምንም ነገርኩ አይኔን ጨፍኝን ይገባውት ነይ ተባልኩኝ ሄድኩኝ ጭራሽ ገንዘብ ሁሉ ያስገኛል ከዛ ግልክ ገንዘቡን ሰበቀ ዋው እሺ ሰው ሲናገር ተቃውሞ ከበረታ ወይስ ምን በመልኩ አስተናገዱት አው በጣም ማማ ቆማ አለብሽ በጣም እንትን ነው በቃ የሆነ ዲሳፖይንትድ ነው የሆኑት አዘኑብሽ አው በጣም በቃ እናቴ አልነበረችም በሰዓቱ ግን አገር ውስጥ አልነበረችም ግን በቃ
አንድ ውጭ ያሉ ወንድሞቼ ምን በቃ ፓሽና ነው እናም ናሉ ትንሽ የዛም ተስማማለ። እዚህ ግን በጣም በቃ ማከብራት ያለችን ታላቀታችን እና በጣም በጣም ባይኔ ካላየው ብላ መጣች ካላ አላምንም ብላ አዎ አላየዋትም ፋራናይት ዘፈን አይ ዶንት ተመለስ እሺ ነገር ታምር ብላ በጣም ካላየው አላምንም አታደርገውም ነገር አታደርገውም ብላ መጣች አይተው ተመለሱ በቃ አናገሩኝ ተሰብስበው እንደ ኢንተርቬንሽን ነው አዎ ማለት እንዳልኩ ታላቁ እንደሚ እኔ አይደለም ኦሬዲ አቃጥሯል ግን አታናግሯል እኮ አስተቀሯል እሺ አስተቀሩኛል አንቺ ጠንካራ ብለሽ ነበር አንዴ ላይክ ይሄ ነው መመርጠው እናም ለማለት ድፍረቱ ነበርሽ ያ በጣም በቃ ነገርኩኝ እኮ ለክ በቃ ኪን ሲል ሲሰማ ያ ኪቦርድ ያኔ ተቀይሯል ያኔ እውነትሽ ነው ያኔ ያክል ፓወርፉል ነበር በጣም ይገርማል እሺ ምን አሉሽ በጣም በቃ እንዳልኩ ዲሳፖይንቲንግ ነገሮች ለኔም አዎ ልክ እንዳልሆነ አዎ በቃ አቆሚስ ነገር ነበር ቤት ነው ማለት በጣም ከባድ ነው ይቆጣል ለሴት ሞ ሲሆን ብዙ ቤተሰብ ፕሮቴክቲቭነቱ በጣም ይጨምራል በጣም በጣም በዛ ላይ ደግሞ ምልህ ለክ ከሙዚቃውን ከመጀመሪያ በፊት እኔ በጣም ብዙ ነገር እታው ነበር ማለት ነርሲንግ ገባለሁ እታዋለሁ ኮሌጅ ሁለት ዓመት ተምሬ አይቲ ድሮፕ አውት አረጋለሁ ሎስት ነበርኩኝ በቃ ይሁን ነገር አለ አይ ዶንት ኖ ይሁን የጎደለ ነገር እንዳለ ታውቂሻለሁ ምንም በቃ መደበቀው ፊልምና ሙዚቃ ውስጥ ነው ግን ይውታል የጎደለ ሙዚቃ ነው ብለሽም አላሰብሽም አላሰብኩም ኦኬ አላሰብኩም ማለት መስፈን እንደምፈልግ አቃለሁ ምን ይመስለኝ ነበር መሰለኝ በጣም ናይቭ ነበርኩኝ ለክ ውጪ እጄ አይደል ምናምን ሳይ ከናይደው ምናምን በቃ ማለት የነገሩን ክብደት ነገርኩ በጣም ናይቭ ሶ እዛ ምናምን ሄጄ ፌመስ መሆን ዘሙን በራሴ ልብ ጨርሻለሁ በቃ ልክ እኮ ነው በቃ የዛ ድሚ ልብ ተራራነት እኮ እንዲደስ እንደሚል በቃ ነው አይ እኔማ ምናምን በውስጤ እናሱ ማያበለብ ነው ብለሽ ነበር ያሰብሽ ለጓደኛሽ ለእህትሽ ማም ታውሪ ነበር ይሄን ነገር ወይስ በዘፋኝነቱን ቀጥላለሁ ግን በትልቅ ነገር እጂ እንትንብል ምናምን ዚዮነ በቃ እላለሁኝ አጠገብ ይላለ ሰው ለታናሽ ቴቲን ካወራላት ነበር ልክ እዚህ ስትጀምሪ ነው ክብደት የታወቀሽ አይደል ሙዚቃ ለዚህም ከባድ ለዚህም ከባድ እንደሆነ ልጅነት የጠቀመኝ ብዙ አለማስተዋሌ ወይም ምናምን ብዙ ነገር እንድታሳኪ ነው የሚያደርገው እሱ እድሜ ላይ እሱ ነው ለነገር ሶ ቀጥላለሁ በሚለው ተስማሙ እነሱ እንደምትቀጥ ያመኑ ምን ማይረሰኝ ምን ልምሰል እህት ይባል ምናምን ማለት በቃ አይ እኔ እንትን አልኩኝ መጀመሪያ ጠንከራለሁ ብዙ ነገር ስላቋረጥኩኝ ገብቷል ይሄ በቃ አምዳን ይሄም አቋርጠው ነገር አይደለም በቃ አይ በቃ ሃፒ ሆንኩ ሌሎቹ ደስተኛ አድርገው ስለማያውቁ ነው አዎ ምንም ነው በቃ ማለት just ስልችት ይለኛል ቶሎ ቆማለሁ ወደ ሌላ ነገር ምናምን ነው ኔክስት ምን ታረጋለሽ እኔ አለችኝ እህቴ ማይረሳኝ እህቴ ታነሽኝ ማለት ነው ሰበቶን አለች እንዴ ጸጉሬን ነጭቼ አብጪ ምናምን አላባር ነው አንቺ ግን አለችኝ ኔክስት ምን ታረጋለሽ ተብሎ ያሉ ነገር ተሻለ everything ነው ገብቷል ለክ በቃ ምንድነው እስከባለው ስለዚህ ምናልባት ይሄ ሊሆን ይችላል ይሆቷ ምናምን ይሎን ተቀበሉት አዎ አይ ሰው ይፈልጋሉ አልኩኝ እኔ በቃ እንዴት ማሸት ነበርብኝ እሺ ሰው ሳል ሌላ ሰው ሌላ ዘፋኝ ሳይመጣ መውጣት አልችልም ስለዚህ ስጡኝ አንድ ስድስቶር ምናምን አምስቶር ስጡኝ ያው አይ ዝም ብለው ነው እንትን ያሉልኝ ምናምን ብለው ነው የተሸወዱልኝ እነሱ ይገባቸዋል አዎ ዝም ቢተኝነቴን በዛ አወራ በቃ አይ ጌስ ገብቷል እኔ ያታለልኩ መስሎኛል እነሱ ግን ያው ቢተኝነቴን ፈቃደኛ እንዳልሆንኩ ነው ያዩበትና እና ምናልባት ደግሞ ያልሹ ደጋግመሽ አቆምሽው ነገር የተውሽው ነገር ብዙ ነገር ስላለ ሆፕ ያረጉት ይሄም ይቆማል አሃ ይሄም ተሰለቻለች ይቆማል ዋው ነው እና የህቴባል አይረሳኝም እንትናለኝ እንትን ነው ማለት ምን መጨረሻውን በስኩፕ ታስይ በቃ ዮን ኢንተርቪው ላይ ቤተሰብ በጣም ጎርቶኝ ነበር ዋው እና ዛሬን ለምን እንዳወራሁት አላውቅም ሁሌ አይምሮዬ ላይ ቀርቶ ማለት ነው በታምር ኢንተርቪው ላይ ቤተሰብ ተቃውሞኛል አስተውያለሁ በግልም ወሬ እንደዛ ቲም አልልም እንደዛ ስላለኝ አይገርም እንደዛ ስላለኝ በቃ ኦኬ ሲልስቲ በያላቅም በቃ ተቃውሟቸውን ማለት ለካ ሙድ የሚያዝበት ነገር ነው እንዴ ይሁን ምን አላውቅም ይመስለኛል እሱ ጊዜ ላይ ሊሆን የሚችለው
በጣም የበፊት ደሞ ዘፋኞች በቤተሰብ ልክ ከባድ ነበር የሚደርስባቸው ነገር ይሄ እንደሚወገዝ የሙያ ዘርፍ ምናምን ስለነበረ አልፎ እንደዚህ ጎድቶኛል የሚል ነገር ይሉ ነበር መሰለኝ አይደል በጣም ይገርማል ግን አንቺ ይገርማል እሱ ራሱ ይገርማል አንቺ አባባሉን ራሱ አይን ይላል በቃ ጨርሶ ሰው ቆቀ ወን ኢንተርቪው ላይ ቁጭ ብለሽ ቤተሰቢ በጣም ጎርቶኝ ነበር ብትይ እና እዛው ጋር ነው በቃ ያስኩት ኔቨር ደርሶ ያንቀን ደርሳለሁ አይደለም ደርሳለሁ አንይ ምን ቤተሰብ በጣም ጎርቶሽ ነበር በጣም አይናገርም ብዬ ነው እንጂ አይ ሳል ጎዳኝም አይ ነው አው ተለላቀ ወንድሞች አሉ ሶ አይ ቲንክ ጥሩ እንትን ስብጥር ነበር ያለው ሰፖርት የሚያደርግሽና የማያደርግሽ እንትን መኖሩ ባላንስ መኖሩ በጣም ይረዳሽ ይመስለኛል የገረመኝ ነገር በጣም በብዛት እንደው ሙሉ በሙሉ ኤክስፕረስ ከገባሽ ጀምሮ የመጀመሪያው ሙከራሽ ከክብረት ዘኪዮስ ጋር ከኬቢ ጋር ጀምሮ እንግሊዘኛ ሙዚቃ ነው እንዴት እንደዛ ሊሆን ቻለ ኒም ከማቆ መድረክ ላይ ከማካየውሽ ጊዜ ጀምሮ እንግሊዘኛ ሙዚቃዎች ነበር የምትዘፍኝ የሶች ትዘፍኝ እንዴት ወደ እንግሊዘኛ ሙዚቃዎች ልትሳቢ ቻልሽ ሙቪ በጣም ወድ ነበር እሺ ሶ ሙዚቃም ሰማ እንዳልኩ የተለያየ እንትን የሚወዱ ድምጾች ነው ያሉኝ አንደኛው ካንትሪ ይወዳል አንደኛው ናምን እና እነሱ የሚሰሙትን ሙዚቃዎች ነበር የምሰማው ኦኬ ሶ ያ ኤክስፖዠር ሞር እንግሊዘኛ እንድሰማ አድርጎኛል ፍላጎትም አይደል ብዙም ሰው ፍላጎቱ እዛ አድሜ አካባቢ ነው የሚወሰነው ይሄ እንዳራድነት ጀምሮ እንዳራድነትም ነው አማርኛ መስፈንን መጥላት ሳይሆን ሞር እንግሊዘኛ ሞደርን ነው ምናምን ተብሎ ይታሰባል መሰለኝ አይደል አዎ ሊሆን ይችላል ግን በቃ መሰማው የነበረው እንግሊዘኛ ዘፈኖች ነበሩ እሱ ግን እድሎችን ፈጥሮልሻል አይደል እንዳየሁት ከሆነ በጣም በኋላም ላይ ከኤክስፕረስ ባንድም ከሌላም ባንድ ጋር ሆነሽ ሙቪም በጣም አያለሁኝ በጣም ሙቪ ስቲል ነው በጣም ወዳለሁ በጣም ሙቪ ወዳለሁ ቴሌቪዥን እንደ ነው ፊልም የሚያየሽ የፊልሞቹን ዘፈኖች አብረሽ ትዘፍኝ እንደነበረ ሰማሁ የዘፈን ፓርቶቹ ሃይላይቶችሽ እንደነበር አዎ በጣም አይረሳኝም አይገርምም ቲቪ አፍሪካ ቁጭ ብለ መሃል ላይ የሆነ 30 ደቂቃ ምናም ዘፈን ብቻ የምታይበት ታይም አለ አዎ የሆነ በየቀኑ ነው እሱ ነገር ሙዚቃ የሚታይበት የነበረው ነበር መሰለኝ አዎ ብቻው በጣም በተከታታይ ያቺ ሰዓት በቃ ሳጋኔ አልሰማም ሁሉ ነታለቀቴ በጣም ምንም ማንተም ማለት ከፈለገች ማለት ነው እዛ ሰዓት ላይ ቲቪ ታጠፋብኛለች በጣም ትልቅ ቶርቸር የሚያደርጉኝ ነገር እሱ ነበር ባይ ዘይ ወይ በታላቅ ፊልም ነው መቀጣው ወይ በፊልም ነው መቀጣው ወይ በመናፈቅ ሙዚቃ ነክ ነገር ነው ሙዚቃ ነክ ነገር ዋው ይገርመኛል ግን አይገርምሽም አሁን ይሄ የቲቪ አፍሪካ ነገር አሁን እንኳን በጣም የሁሉ ቴሌቪዥን ባለበት የማይረሳ ትውስታ ነው በጣም ይሆን አየር ሰዓት ገዝተው ነገር ነው ምናም ብቻ ነበር 30 ደቂቃ አንድ ሰዓት ነው ማለት እንደውም ማስታውሰው የሆነ ጊዜ ላይ ዜና ሲተላለፍ ሁሉም ሰው እዛኛው ጣቢያ ላይ ቲቪ አፍሪካን ስለሚያይ ቲቪ አፍሪካ ፖዝ ይደረግ ነው ምናምን ይባል ነገር ነበር በጣም የሚገርም ተጽኖ ይሄን ያክል ተጽኖ ነበረው ትልቁ በህይወትሽ ትልቁ ጉዞ የሚመስለኝ አልበሜሽን የሰራሽበት ጉዞ ነው እና ምን አይነት አጋጣሚዎች ወደ ኤልያስ መልካ ስቱዲዮ አልበሜሽን ለመስራት መሩሽ ኤልያስ ጋር መስራት በጣም ነበር ባይዘ የምፈልገው እሺ የዮብ አልበም ለኔ one of the best of course በጣም እንዴት ነው በቃ ሙዚቃ ብለስ ታስብ ቢሆን እንትለው ከሆነ እንትን በኋላ እንዴ ቢሆን ብለሽ እንደምትመኝ በጣም በቃ የዮብ አልበም ነበር ያስደነገጠኛል በመጀመሪያ የዘሪቱ ነው እንዳልኩ መጀመሪያ ሰጠኝ እንዴ እንደዚህ አይነት እንትን ምናምን ብዬ በጣም ነበርና መንገድ ላይ ይድኩኝ የመጀመሪያ ቁጥሩ ዘፈኗ የመጀመሪያው እኮ አው ዘሪቱ በሚለው ይጣ ማለት ነው አይ ነምበር 1 እንዳይገለኝ አይደለም እሱ ነው አንደኛ ቁጥር አንድ ማለት አይ ከአልበሙ ላይ የመጀመሪያው ቁጥር አው 68 ዘፈን ማለት ነው እኔ ማረገን ኦመን አለፋኝ አይደለም ግን እሺ ኦመን አለፋኝ እሺ ከሱ አልበም እሱ ስራ ላይ በጣም መሳብ ነበር እና መንገል ላይ ያለፈ ከተምት የቶነ ከምን ብቻም ነገር እሱ ዘፈኑን በከተከፈተ ጓደኛን አስቆማታለሁ እስኪ አልቃል ራመድም ዋው እሺ አልራመድም በጣም እርሱ ዘፈን ቆሜ ጨርሼ ነው የሚለው ይገርማል በጣም እና ወደ ሙዚቃ ስመጣ ለቅብቷል ኤልያስን ይሰራው ከዛ ኤልያስን ምንትን ምናምን ኤልያስን ከዛ ኤልያስንም አላቀም ነበር ኤልያስንም በቲቪ ብቻ ነው ማቀው
ቀናበር ምናምን ይሎን አላቀምና ላይክ በቃ ሙዚቀኛ ዘፋኝ ሲሆን በቃ የዮብንም የሷንም ምናምን ሳይ በቃ ኤሊያስ የዮብ አልበም ሲወጣ ትውስታሽ ምን ነበር ማለት ምን ነበር ያንቺ ሁኔታ ያኔ እነዛ ነርሲንግ ምናምን ተሞክሪበት ታይም ነበር ወይስ እኔ ጃ አይገርም እሺ ሲወጣ ግን አልበሙ ሰምተሽዋል ሲወጣ አዎ አይ ቲንክ ሶ እሺ ዮብ ሜቢ ሙዚቃ ውስጥ ወኛ ነበር በሰማሁት አዎ ስለዚህ አልበም መስራት ሲባል የሚመጣብሽ የዮብ አልበም ነው ዮብ ነው ዮብ ነው በቃ የዮብ ነው እሺ ወደ ኤሊያስ ምን እንደወሰደሽ ይወራሽ አዎ እና ያንን አስብ ስለነበረ ኤሊያስን ፈልጓለሁ በጣም ግን ኤሊያስ ታይም በጣም ቢዚ ነው ምናምን ረጅም ጊዜ እንደሚወስድ ታስቢያለሽ አዎ በጣም መስሱ እንትን ይለኛልና ተዋውቂዋለሁ አንዴ ከዛ በፊት እሺ በምን አጋጣሚ መስኪ አልበሟን እዛ ተሰራ ነበር እሺ እሷ ለሊት ላይ በቃ እኔ ላስተዋውቅሽ ብለኝ እሷ ወደ ስቱዲዮ ትገባ ነበር እኔ ሄድ ነበር ገብቼ ተዋወቅኩት ሲምፕል ሰው ነው ሲምፕል ሰው ነው በተለይ መጀመሪያ ላይ ሲምፕል ነገር ነው አይደል ምን ይላል ሳ አሃ ሲምፕል ነው በቃ ማለት ዝኒ ሲጂድኩትና በቃ አለ ምንም እንትን አይደል ብሎኝ ጽብያ ያው ነበር እሱንም ያስተውላል እኮ አዎ ገብቶታል አዎ አው ኤሊያስን ሳቀው ያንን ያስተውላል ብዬ አስባለሁ በጣም ግራ ገብቶኝ ነው አዎ ግራ ገብቶኝ ነበር ማለት ብዙ አላወራችሁ አላወራን ብዙ ሰው ነበር ብዙ ሰው ነበር እኔም ደግሞ ፈሪ ነኝ በጣም እንትን ብዬ ማውራ ሰው ስላልነበር የሞቢል ልጅ ስለሆንሽ ነው አዎ አዎ ትላለች ተቃራኒ ነው በዛው ነጥቤን እኮ እያስቆጣ ለምን እንደማልል የሞቢል ልጅ አይደለች ቢለውም ማለት ነው ሁለት የሚለሽኝ ነበረ ከዛ በኋላስ ከዛ በኋላ ካቤሎ ጋር ደብሱ ሊሞል እሱ ወሰደ የተቀረጸ አይደለም ሄዶ አናገረው አልበሜ ኤሊያስ ጋር መስራት የሚባለው ነገር ወሰናችሁና አይ አልወሰንም ምንድን ያሰብ ነው ሀሳቡን ይስጠን በዚህ ወይ በጣም እንትን ስለሆነ እሱ ኤሊያስ ስለሚያግዝ ሰው እንደዚህ አልበም መስራት አስቤያለሁ በዚህ ወይ ትሂድ በዚህ ወይ ትሂድ የሚለውን ይንገረንና እኛ ሌላ ቦታ ሪካርድ ኤሊያስ መስራቱን ግን አልፈለጋችሁት ረጅም ጊዜ ሊወስድ ይችላል በሚለው ነው አሃ እሺ ረጅም ነው የሚሆነው ማለት ሁሌ ረጅም ነገሮች ነበር ያገባ ብዙ አመት ይፈጃል አዎ እሺ እኔም ደግሞ በቃ ወደ አልበም ለመግባት ስንወስን ሄደ ብቻ ያበደ ሄደና እንዲህ እንዲያስበናል እና ቤት መሄድ እንዳለብን በዚህ ቤት ሄዶ ወይ እንዲሻላል ሳውንድ ገብቷል ምናምን እና ደግሞ ላይክ አንዳንድ ግጥምና ዜማም ላይክ ታይም ካለው ዊሊንግ ሆነ ሌላ ነገር ነው እንስራ እናም ተባባልን እሺ እና የተቀረጸ ሳምፕል አምጣልና ወሰደለት ሰማውና ከሰማው በኋላ በቃ እኔ አልነበርኩም ይቅርታ ግን ለአቤል በዚህ ሰዓት ከኤሊያስ ጋር ወዳጅ ሆኗል ወይስ በዚህ ጉዳይ ነው የተግባቡ ያሉት አልሆነም እሺ እንዴ ምንም በቃ እንደዚህ ነው ሄዶ እንትን ያወራው ሄዶ አሰማው ከሰማ በኋላ ግን እኔ አልነበርኩም እንዳልኩ እሱ ብቻው ነው አይ ሄዶ እሺ መልሱ በቃ አይ ገብቶኛል ታይፖ አለ እኔ ነኝ ምን ይሰራላታለሁ ገብቶኛል ታይፖ አለ እነዚህ ነው ማክዩ እሺ አይ ነው በጣም ብዙም እንደዛ ሚል አይመስለኝም ኤሊያስ ተናል በቃ ገብቶኛል ታይፖ ልክ እንደዚህ ረጅም ጊዜም መፍጨት አስፈልገን እስኪ ገባ ነው መሰለኝ አይ ቲንክ ጊዜ የሚፈጀው ገባኛው ለክ ነው አዘፋኙ ምን አይነት ነገር መስል እንደሚፈልጋው ልክ ነው ግን በተቀረጸው ትሉ ነገር ይሁን ነገር ገባኝ ምንድነው የሳምፕሉ በእናት ምን ይሁን የተወሰደ ሳምፕል ኤክስፕረስ መጫወተውና ዛይን ያን የመጫወተውና አንድ የቢዮንሴ ነው ማረሰው ከነስተቷ ነው ኮፒ አርክሻት ብሎኛል ቢዮንሴ ላይ የማይወደው ነገሮች አሉ አንቺ ሲያገኝሽ ነው እንደዚህ ያለሽ አዎ ከነስተቷ ነው ኮፒ ጥሩ ያልሆነውንም ፓርት ማለት ጥሩ ያልሆነውን ፓርት ገብቷል ያ እንግዲህ እና ኤክስፕረስ መጫወታቸውን አይ ዶንት ኖ ሜቢ ሜክ ሚ ኦርስ ምናምን አይ ዶንት ኖ እነሱ ናቸው ተሳይለኝም ሶ ላይክ ተስማማችሁና አልበም ለመስራት ወሰናችሁ ወደዛ ጉዞ ገባችሁ ከዛ በኋላ አዎ ኦኬ ስሙዝ ነበር በጣም ስሙዝ ነበር በጣም ስሙዝ ነበር ምንም ይሄ ነው የምትለው እንትን አይደለም ምንም ድራማም የለውም ራሱ የለውም አይገርምህም ሙዚቃም ስጀምር እኔ እንደዛ ነው እኮ እንደዚህ ኤክስፕረስ ሄድሽበት ኤሊያስ ሄድሽበት ኤክስፕረስ ቀጥታ ነው ሄድኩት በቃ ኤክስፕረስ ከፖንት እንደ በዚህ ነገር ነው የተባልሽ ነገር አዎ ከግዜር ጋር ያስፈልገኛል እኔ ስለማላረገው እኔ ምስኪን ነኝ ምስኪን የሞቢል ልጅ ነኝ እንጂ አንተ ምን ለማለት
መሰለሽ ነው በጣም ብዙ የሞቢል ልጆች አቃለ ወዳጆቼ በሰፈርም ቅርብ ስለሆኑ አሳቴ ናቸው እንዳሉ ገባሽ እባላለሁኝ እኮ እኔ ግን ቀርብላለ ሰው እኔም ቀልዳለሁ ጫወታለሁ የመሰለኝ ያልሽ ቀልድ ነው የምትቀልጁ እባላለሁኝ ግን ፈሪ ነኝ አው ተንሽ ቀረብ አው ፈሪነትሽ እንዳለው ነው ቀረብ ብሎ ደሞ ሴንስ ኦፍ ኢመርሽ ፎጋሪነትሽ ምናምን ኦኬ ነች ከሌላ ስካበደም ክሊክ ያርግ ነው በዛ አይደል እንደውም የሆነ ሰው እንዳለኝ ታውቂያለሽ ስላንቺ እየጠየኩት ዝም ብዬ ስለዚህ ጨዋታችን በማሰብ እየጠየኩት እንደሷ የሚያስቀው ሰው ኢላስን አላየሁም ሁሉ ብሎኛል አረባከኝ የሷ ሴንስ ኦፍ ሂመር በጣም ነው እንትን የሚያደርገው ኮት ሁሉ በኋላ ላይ እንዲህ ብላኝ ብሎ ሊያነሳ ይችላል ብሎኛል ሶ እውነት አገቹ ወደ አልበም ስራ ግን ስትገቢ አማርኛ አልበም ልትሰሪ ነው ከኤልያስ ጋር የምትጀምሪው እንዳለ ስትዘፍኝ የቆየሹ ከመድረክም ላይ ከዛም በፊት እንግሊዘኛ ነው አልፈተነሽም አማርኛ መዝፈኑ ቋንቋም ማለት አይደለም የዜማው አይነት አዘፋፈኑ ምናምኑ በርግጥ ላንቺ የተመቸው ነው የተሰራው ግን ምንም አይቻላቅም ነው በዛው ሁሉ መድረክ ላይ ፋራናይት ዌበራ ጃዛምባ ወዘተ እንግሊዘኛ ብቻ ነው ስዘፍኛለሁ አይ አንዳንድ አማርኛ ቁጣል እናረግ ነበር አረ ላይክ የማን ዘፍኝ ነበር ጌታቸው ካሳን እሺ እሺ እሱም ማምሽ ሞደርን ስለሆነ ነው ፈገግታ እሺ ግን ምንም ቻሌንጅ አላረገሽም ያ ነገር መጀመሪያ ዜማ በአማርኛ መጀመሪያ ዜማ ስትሰሩ ሲጀምሩ ማለት ነው አዎ አርጎኛል ለአማርኛነቱ ሳይሆን ሲሰማው መልሽ እኔ ደስተኛ አልነበርኩም አዎ በጣም በቃ እንትን አጣሁን እርግጥ ምናምን ወርዶቹን መርገጥ ምናምን እሺ ምን ይላል ኢልያስ ኖ ዩ ዶንት ሃቭ ቱ በቃ የራስሽ ታይፕ ነው የራስሽ ነው ይሄ ነው ዩ ዩ ነው አዎ ኦኬ መጀመሪያ የሰራችሁ ዘፈን ምንድን ነው እንትን ነው ነነና ያልካለ እንትን ትለው መጀመሪያ ዜማን የሰራ ነው እሺ እንደ አባባሽ ነው የሰራ ነው ወነትሽ ነው ከምን ነጻሉታ ዋው የአልበሙ ርዕስ የሆነውን ዘፈን ማለት ነው እሱ ነው መጀመሪያ አራት አንድ አራት እንትኖች ነው የሰራ ነው አይ ቲንክ የሪኮርድ ያረጋችሁት አዎ መጀመሪያ ግን የሰራሁት እሱ ነው እሺ ሶ ይገርማል ይሄ ነገር ቆይ መከተለው ፓተርን ይመስለኛል ሜቢ በኋላ መከተለው ስልሽ ቆይ ላጠናው ሞክራለሁ መጀመሪያ የሚሰራቸው የሚቀዳቸው ዘፈኖች ኤልያስ በዝም ብሎ እንደ አንዱን ፒክ አድርጎ አይደለም ማለት ነው አርቆ አስቦ የመጀመሪያዎቹ ዘፈኖች በኋላ ላይ ሊፈጠሩ የሚችሉትን ነገር አልበሙ ላይ ያላቸውን ቦታ ጭምር ያሰበ ሊሆን ይችላል ብዬ እንዳስብ እንደ ቲዮሪ ነው ግን በኋላ ተከትዬ ያጣራዋለሁ አዎ አዎ የሆነ ሊኖር ይችላል ምክንያቱም የመጀመሪያው ከምን ነጻ ልውጣ ከሆነ የአልበሙ ርዕስ ነው ብዙ መነጋገሪያም የሆነው ነው ከወጣም በኋላ እስካሁንም ድረስ ማለት ነው ጠንከር ያለ ሐሳብ ነው ያነሳው ከዛ ያኔ ግን ዜማ ነበር አረ ዜማው ብቻ ነበር ያኔ ያለው ስትገምቺ ግን ቃላቶቹን አስበውት የነበረ ይመስልሻል እሱ እንደዛ ነው የሚሰራው አይደል? አይደል? አዎ። ምን ሊባል እንደሚችል? አዎ፣ ዜማውን ይሰራና ከዛ ቃላት ማስገባት ነው። አዎ። እና ምን ሊሆን እንደሚችል እርግጠኛ ሆነሽ ተነግሪኛችሁ? እኔ ያሰብኳቸው አይደለም የሆኑት ሰው። አዎ። እሱ ነው ገብቷል። ብዙ ነገር ያሰባው። ግን አራቱን ሳምፕል ከሰራሽ በኋላ አልበምሽ ምን አይነት አቅጣጫ እንደያዘ ትገምቻለሽ? እና አንቺ ደግሞ የመጀመሪያ አልበሜ ወይም ምናም ዘፈን ይሆናል ብለሽም ታስቢያቸው ነገሮች ነበሩ? ምን ነበር በጊዜው ያሰብሽው? ነዛን አንድ አራት ዘፈኖች ከመከርሽ በኋላ አልበምሽ አቅጣጫው ላይ እንደዛ አስፈቻ ላሰብኩም ምን ይበቃ አልበሙ በዚህ አቅጣጫ ይዳል ምናምን አመንኩት እሺ አንድ እንትን ምን ነገር ልቤ ይርፍ ብሏል በቃ በኢልያስ እጅ ነኝ ጥሩ አልበም ሰራለሁ በቃ ያ ዋው ሶ ምንም በዚህ ደ የሚያሳስብ ቤትም ሂድ እዛ ጋ ግን ቆንጆ ስራ ነው የሚሆነው ያረፍት ስለነበረ ውስጤ እንትንም አላረገውም አይገርምም ኮሽን አላረገውም ኢልያስም ብዙ ማስቸግረሱ አልነበርኩም አዎ ገባኝ እንደ ልቡ ነው እንደ ልቡ ነበረ ላይክ በቃ ምንም የሚለኝን እሰማለሁ አዎ ኢልያስም እጅግ የሚመቸው አይነት አፕሮች ይመስለኛል ያ አዎ አዎ በነፃነት የሚያስበው ለመስራት አዎ ምን መሰለኝ ይሻል ኢልያስ ነው ኮን ደ ፕሮዲውሰር የሚታመን ነው በጣም ረጅም ጊዜ ሰርቶበት እኔ ደግሞ አለማወቄን አውቃለሁ በዛ ሰዓት ገብቷል ሶ ሙሉ እሱን ቻሌንጅ ማድረግበት አቅምም የለኝም በጣም የሚገርም ምርጫ ነው የመረጥሽው በኋላ ላይ በጣም ብዙዎቻችን እኔን ጨምሮ በጣም እንወደው አልበም ሊወለድ የቻለው በዛ ሂደት ሊሆን ይችላል ብዬ አስባለሁ ይሄ ሂደት ረድቷል ሊሆን ብዬ አስባለሁ ምናልባት
በጣም ያንቺን አልበም የሚወዱ ሰዎችም የአልበም ይሄደበት ነው የመጣበትን ፕሮሰስ አሁን ይሄን ሲሰሙ ምናልባት አንድ ደግሞ የፕሮዲዩሲንግ መንገድ ሊያስቡ ይችላሉ ብዬ አስባለሁ። ያንቺ አልበም ውስጥ በጣም በእኛ ሀገር ሙዚቃ ውስጥ እንብዛም ያልተለመደ የዮብ አንድ ዘፈን ሳምፕል ተደርጎ ነገን ላይው ሳምፕል ተደርጎ የተሰራው ዘፈን አለ። ብዙ እኛ ሀገር ሌላ ዘፈን ላይ የሌላን ድምጻዊ ሳምፕል ማድረግ በጣም ብዙ የተለመደ አይደለም። ተሞክሯል የመጀመሪያው አይደለም ሙከራዎች አሉ ግን በሆኑ መንገዶች ደግሞ እሱ ልዩ የሚያደርገውም ነገር አለ። ብዙ ምክንያቶች ልንጠቅስ እንችላለን ግን እሱ ዘፈን ሳምፕል ሆኖ ያንቺ ኦሪጅናል ዘፈን ሊሰራ የቻለበት ሂደት እና ሐሳብ ከምን መጣ? እሱ የኛ ነው እሱ የኔ ነው የዮብን ነገር ላይሆን በጣም አልበሙን ተወጁ ስለነበር አልበሙን ሞዷለው በጣም እንዳልኩ ትልቅ ቦታ አለው ለኔ ላይ እና ከዩ ያንን ዘፈን ደግሞ አብሬ መስራት ፈልግ ነበር። አረ ዮብም ገብቶ ዮብ ከዮብ ጋር ዮብ ገብቶ እሺ ሶ ዮብ ስቴቆ በጣም ነው ደስተኛ ነው ከዮብ ጋር በጣም ክሎዝ ጓደኞች ነበር እሱ ነው ገብቷል በብዙ መልክ የሚያበረታታኝ ሰው ነበር መጀመሪያም አዎ እና በጣም ነው ደስ ያለው በጣም ደስተኛ ነኝ አለ ሐሳቡን ለኤልያስ ወሰነለት እሺ እሱም ደስተኛ ሆነ አሪፍ ጥሩ ሐሳብ ነው አለ እንደውም መቀየር የሚፈልጋቸው መልክቶች ነበሩ አንዳንድ መቀየር ሳይሆን ሜቢ ኤክስትራ ሊሎ የሚፈልጋቸው ሊጨምራቸው የሚፈልጋቸው ሐሳቦች ነበሩ መሰለኝ ሶ ተመቻቸለት አይ ቲንክ አንቺ ግን አስበሽ የነበርሽው ይሄንን ራሱ ዘፈን ድጋሚ ለመስፈን ነው ምንድን ነበር አስበሽ የነበርሽው እናንተም ነበር አስበሽ ፓርት ላይ እኔም ሌላ ገብቼ እንደዚህ ሆኖ ያሰብኩት ወይ ግን አይደለም ማለት በጣም አብይት የሆነ እንትን ነው ነው ስሎ ነገር ነበር ራሱ እንደ ዮብ ነበር አሃ እሺ አሁን ዴባ በጣም ፈጠንም ያለ ነው በጣም መጀመሪያ ደንገጥም ሊያረክ ይችላል እኮ ያኛው ዘፈን ለሚያቆም ሲሰማው እንትን ይለኛል ከሆነ ግን በጣም ጥሩ ዲሲዥን ነው አለጣው ማለት መሆን ነበርበት እንደዛ እንጂ ምን ልዩነት አለው በዛ አዎ ኤግዛክትሊ ራሱ ቢደገመው በጊዜው በጣም እንወደው ዘፈን ለወጥ ሲል ምን እንደነግጠው ነገር አለ ግን ደሞ እሱ ነው የፈለኩት እኔ በጣም እኔ ስለምወደው ዘፈኑ የኔ እንትን ውስጥ ሁሉ እንዲኖር ፈለኩኝ ገባኝ አንቺ አልበም ውስጥ አዩም ምናውቆ ነበር አዎ ይመስለኛል አዎ አዎ በጣም ያቃለኝ ነው እሱ አልበምሽ ላይ 3 ዜማዎች አንቺ ዜማዎች ናቸው አዎ አልበምሽን ስትጀምሪ በዜማ ልትሳተፊ እንደምትችይ ታውቂ ነበር? እሺ ዜማ ስትሞክሪ ነበረ ከዛ በፊት? ምን ነበረ በዜማ እንዴት ልትሳተፊ ቻልሽ? ዝም ብዬ ቀዳለሁኝ አንዳንዴ ግን ሰው ለማሰማት የምደፍረው ዜማ አለኝ ብዬ አላምንም ገባ? አዎ እየቀዳሽ ዜማ አልሰራውም ግጥም አልጻፍኩም የኔ ብቻ ነበሩ እሺ የሆነ ደስ የሚለኝ ዜማ ስሰራ ዝም ብዬ ሪከርድ አደርገዋለሁ አስቀምጫቸዋለች እሺ ሰው አቤሉ ሲሰማው ማሰማት አለብሽ በቃ ለኤልያስ እሺ ማሰማት አለብሽ ምንም አንቺ ስለምትፈሪ ነው እንጂ ጥሩ ዜማ ነው እሺ ምናም በጣም በብዙ ባይዘ መሀል ላይ ኦልሞስት ስደርስ ነው ማሰማት ሁሉ አልፈለኩም አረ እሺ በቃ ኤልያስ አይዞሽ አይዞሽ ቁጭ በይ ምናም እሺ ላሰማልሽ ምንድን ነው እኔ እኮ ዜማ ሰራለሁ አልኩ እሱ ነው የነገረው ዜማ ፈርታ ነው ዜማ ላስ እስቲ ሰማው ምናምን ተባባሉና አሰምኛል በጣም ፈራሁት በጣም ማሰማቱ ራሱ እሺ በጣም ለኤልያስ ነው ማሰማው ለኒኩ ኤልያስ በጣም አይ ነው ለሁላችንም እንት ያቀያለው እና ፈራሁት በጣም እሺ አይ ይቀር ምናምን እሱ ምን ካልሆነ አልሆነም ነው ምናምን በቃ ገብቷል ሞራልም ስለሚጠብቅ አዎ እሺ ሞራልም ስለሚጠብቅ አዎ በቃ እንተን አይደለኝም ቢ ግን ሲሰማው እንዴ አሪፍ ነው በቃ ይሰራል በቃ ምንም እኮ እንት ማገናኘት ነው አለ ሲምፕል ነው እሱ በቃ ኤቭሪቲንግ ሲምፕል ማድረግ አለበት ብሎ ማለት አይ ነው እኔ ኮምፕሊኬትድ ማድረገው ከዛ በቃ ይገባል ያልበም ሹት ይገባል የትኛው ነበር ያሰማሽው አይ ቲንክ መጀመሪያ ያሰማሁት እንትን ነው ካንዶ ገቆየት ሪሊ መጀመሪያ እሺ እሱ ነው ኦኬ ከዛ በኋላ እንድትቀጂው አደረግሽ እንዴት ሄደ ፕሮሰሱ? አዎ በየዋለኝ እሺ ከባል ነነነና ያለ አል ነው የሱንም ዜማ እንደዛ አይደለም እንሰራው ኪቦርድ ላይ የሚጫወተው ይጫወታል ያንን ዜማ እንትን ትላለህ ሶ ራሱ በሚለው ወይ አንዱን ሪጌ ነገር አደረገውና ሰራ ሁለተኛውንም እንደዛው ሁለተኛው ማለት ይሄ የመጀመሪያው ትራክ ነው? አዎ መልኩ ልቡ ነው እኔ እኮ ገርሞኛል እሱ ያንቺ ዜማ እንደሆነ በኋላ ላይ ሳቅ ንግግሩ መጀመሪያ ላይ እሱ ዘፈን ሲጀምር ያለው ንግግሩ
የዜማው አካል ነበር ወይስ አልነበረ? እሱ አልነበረ። እንደዚህ አርገሽ ወይ አልነበረ? ሚሊየስ ብደም የሞረዳቸው ነገሮች አሉ። የኔም ዜማ ቢሆን አው ላይክ የመጀመሪያው እንዳልከው ወሬው የሱ ነው፣ ንግግሩ የሱ ፓርት ነበር። ኤልያስ ሰማ ብዙ እንደዚህ በተለይ እንደ ፕሮዲውሰር ሙሉ በሙሉ የሚሳተፍባቸው እንደ አንቺ አይነት አልበሞች ላይ ድምጻዊውን ብዙ ወሬዎች በማውራት የሱን ሐሳቦች እንደ ሊሪክስ ይጽፋቸዋል። እና በኋላ አንዳንዱ ከሱ የመጣ ሐሳብ እንደሆነ ሊያስተውሉ ሊያዩ ይችላል። አንዳንዴ ላታዩት ይችላል። ካንቺ ጋር ባወራችሁት ነገር ባንቺ ታሪክ ተነስተው ወይም ደግሞ ሌላ ሌላ አንቺ ሰምተሽ በመታቂው ታሪክ ያካተታችሁ ጻፋችሁ ነገሮች አሉ? የሚመስለኝ በሐሳብ ደረጃ ካወራናቸው እንትን ዋና አንድ አለምሎ እንትን ነው መዝሙር እንዲ በዘፈና ዘመርና እሺ። አዎ እሱ በጣም ምን የሚጋጭብኝ ነገሮች ስለነበሩ ብዙ ጊዜ አነሳበታለሁ። እና እንትን መልስ ሙሉ አይሰጠኝም። ላይክ አንብቢው ይለኛል። መጽሐፍ ቅዱስ አዎ አንብቢው መልሱን ታገኛለሽ ይለኛል። እሺ ምናምን እንጂ እሱ መልስ አይሰጠኝም። ያው ማስተማር አለብኝም ብሎ አያምንም። ማንንም አያስተምራችሁም ስለሆነ አንብቢው ይለኛል። እና ግን መልሶ ያ እንትን አለ እኔ ውስጥ ጥያቄው አለ ጥያቄው ነበር። እሺ ዘፈንና መዝሙር ዘፈንና መዝሙር የሚለው አዎ እኮ አንቺም ጋር ጥያቄው ዘፈንና መዝሙር በሚለው ሐሳብ ውስጥ ነው። አዎ አጥያት ምናምን ነው የምትባላቸው ነገሮች አዎ የምትባላቸው በቤትም በምን ሁሉ የምትባላቸው እሱን ጥያቄዎች አነሳበት ነበርና መልሽ ይመላልሽ ያንስቺ በዚህ ወይ ነው ብሎ እርግጥ አርጎ ማስረዳት አይፈልግም። አዎ መልስ ይሰጠኛል all the way ግን ልቤ እርግጥ እንዲላለ ምክንያቱም ያ ከኔ መሆን አለበት። አዎ ሶአም አዎ ልክ ነው። እና ይሄ በእርግጠኝነት ነው ብዬ አምናለሁ። አዎ በቃ የራሴ ያንቺን ደለማ ለኛ መልስ ሆነ ያንቺ ደለማ ነው። እንዴት እንደምወደው ራሴንም እንደው መልሱን ካገኘች እንዴት እንደምወደው በጣም ደጋግሜ ከምሰማቸው ነው። በነገራችን ላይ በጣም ነው ያንቺን አልበም የምሰማው። ነግሬሽ አቅ እንደሆነ አላውቅም። ብዙ የተገናኘንበት አጋጣሚ ስለሌለ አልበሙ ከወጣ በኋላ እኮ በጣም ውስን ጊዜ በፊት ይሻል ነበር። እና ግን በጣም በጣም ደጋግሜ ምናልባት በአንቺ ያንቺን ያክል አልበም የሰማው አይመስለኝም፣ እውነት ለመናገር ሳላጋንን። ሜይ ቢ ዮብና ጆን ሜየር ምናምን እንደዛ ሰምቻለሁ። እና አንዱ በጣም ሪፒትድሊ የምሰማው ዘፈን እሱ ነው። እውነትና ምህረት እንዴት ነው የተሰራው? በእናትሽ በተለይ ሊሪክሱ ስለሚገርመኝ ነው። እውነትና ምህረት፣ ምህረትና እውነት፣ ምህረትና እውነት፣ ምህረት ነው የሚቀድም። ያው ነው ምህረትና እውነት። ምህረትና እውነት ምን መሰለህ ኤልያስ፣ ሀሳቦች ነበሩት አይደለ? እሺ ማስተላለፍ፣ ያው ሙዚቃ ማስተማር አለበት። አዎ በተለይ ወደ መጨረሻ ሙዚቃ በጣም እንትን እያለ ነበር። ሙዚቃ ማስተማር አለበት። ማስተማር ያለበትን እንትን ነው። እና ይሄ ስፔሲፊክሊ በዚህ ኬዝ ነው የምለው ነገር የለም፣ ግን አይ ነው ላይክ የባይብል እንትን እንደሆነ አውቃለሁ፣ ሀሳብ እንደሆነ አዎ በደንብ እሱን አውቃለሁ። ከሆነ ሰው ታሪክ ሁሉ ስናነበው ትዝ ይለኛል። አረ ከሆነ ሰው ታሪክ በሚሆን ምክንያት ግን የለውም። ከሆነ ሰው ታሪክ የሚለው እንደ ቀደም እንዳልከው እንደዚህ የምናወራቸው ነገሮች አሁን ይሄ ከአንተ ከቆየች ምናምን እንደሱ አይነት እኔም ስለሌላ ሰውም ታሪክ ምናምን ስናወራ የእሱ ሀሳብ አውርተን እናውቃለን። እሱን ሀሳብ አውርተን እናውቃለን። ከምን ነፃ ልውጣ አልበሙ ተገባደደ ከተባለ በኋላ ወደ መጨረሻ አንድ ሌሊት ንጋት ላይ የተሰራ ዘፈን እንዳለ ሰምቻለሁ። የቱ ዘፈን ነው? በአንድ ናይት ያለቀ ዘፈን ነክቶ ነው እንደውም ሊነጋጋ ሲል ወይም ነክቶ? አዎ እንዴት ወዶታል። እውነትሽ ነው? እሱ ነው። እሺ በጣም ምንድን ነው የሆነው? ውስጡ ተጨንቋል ኤልያስ። እሱ አይረሳኝም። አይገርምም? እንዴት በምንድን ነው የተጨነቀው? እንዲሁ ዝም ብሎ ሲሰራ ፊልም ታደርገዋል አይደለ? ሂወዝና ሃፒ መጀመሪያ የሰራናቸውን ነገሮች ላይ በቃ ደስ ብሎት ቀርቶ እንዲበይ እንዳበይ ምናምን በቃ። ይሄኛውን ግን ነጋ ማለት እኔ ቁጭ ብዬ ነጋ። እሺ የሆን ነገር ልቀርጹ እንደሆነ አውቀሻል። ለስራ አለሎት መልሽ አንድ አዲስ የምንሰራው ስራ አለ ወይ ምናምን ብሎሻል ወይ ማለት ነው? አይደለም የጀመርነው ዜማ ነበር አይ ቲንክ አንዱ ላይ እየገባን በቃ ያን ቀን እሱ ይህንን በቃ አይምሮን አሳምኖታል ወይ ውስጡ በቃ የሆን ሊወጣ ያለ ነገር አለ። በጣም ተጨንቋል። ያኛውን አይደለም ቆይ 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 ብቻ ነው ሲመሰጥ ደግሞ አያወራህም። በቃ በጣም ኮንፊውዚንግ ነበረ። መልሳለሁ ሄዳለሁ ምናምን
ለሊት አለቀ አለቀ ነካ አዎ እሰማዋለሁ ዜማውን እየሞከረው አዎ እሰማዋለሁ ማላቀው ዜማ ነው ሌሎቹ እንዳልኩ ሁሉንም አቃጫውለሁ ዜማ ሰርቼ በራሱ ድምጽ እየቀዳው ነው መሰብዩ በራሱ ድምጽ ሳይሆን በኪቦርድ ነው ዜማውን የሚለው በራሱ በኪ ነው የሚለው ግን ሌሎቹን ዜማዎቹን ሰርተን ነው ዜማ ስንጨርሰው ወደ ግጥም ይሄድ ነው ይሄን ግጥሙንም እየጻፈው ነው እሱ ግጥሙንም እየጻፈው ነው እሺ ግጥሙንም እየጻፈው ነው ሶ እኔም ዜማውን ማያ ሰዓት ይል ምንድነው ሪሄርስ ማድረግ ያ ሰዓት ይል ገብቷል ከነ ግጥሙ ነው ይሄን እሺ እሺ በቃና ሊትል ኤክስፒሪየንስ ነበር እሱ በቃ ባንካ ከዛ ሲጨርስ ጠራሽ ወይስ ምንድነው የሆነው አውዛው ነኝ እኮ ምንም just ወጣ ገባላለሁኝ እንጂ አውዛው ነኝ እሺ አብሬው ነኝ ተዚህ ለኛል ቁጭ ብዬ እንደዚህ እሱ እየሰራ ምንድነው ማለት በቃ ግራ ነው በቃ ማላቀው ዜማ ነውና ዜማም ሰራ መስሎኝ ነው ግጥምም ደግሞ ይጽፋል እና ኤክስፕሌን ማርክሊንግ ለማለት ደግሞ ከባድ ነው እሱ የለም የለም ማለት እዛ ጋር አልነበረም እሱ ቅድስ ይጽፋል ከዛ ይነካል ይጽፋል እዛ ነው መጨረሻ ላይ በቃ አሁን ባዩ ተባለና በቀደም አዎ እሺ ነው ትንሽ ደጋገም ነው ነገር አታገሪሽ ነገር ትንሽ እሺ አዎ ማለት ዜማውን የምታቀው ላይ ግጥም ማስገባት ቀላል ነው አብረት ላለ ይሄ አንድ ላይ ስለሆነ እሱም አይልልህም እሊ ደግሞ በጣም ደስ የሚለው ባህሪው ዜማ ይችላል አዎ ባፉ ሲል እንትም ነው የሚያወራ ሌላ እንደዚህ ባይብሎ ሲለኝ ማለት ሌላ እንዴ እንደዚህ ነው እንደ እኔ አልኩት እንዴ ነው የምትሰሚኝ ይሄ ስትይለት ማለት ነው መጀመሪያ አካባቢ ነው መጀመሪያ አካባቢ ዜማ ሊያስብለኝ ፕሮባብሊ ከምን ነጻውልጣ ሊሆን ይችላል አዎ በቃ እሱንም እሱ ያለኝን ነው የምደግመው በጣም ነው ሳቀ አይረሳኝም በቃ ልክ እንደነበረ ገባኝ እኔ ራሱ ግራ ይገባኛል እሱ ያለኝን ስል ማለት ነው ዜማው ግራ ይገባኛል ይሆነ አዎ ልክ ነሽ ካለ መስማት ነው ታምውር ዜማ ነው ማለት ተምሎ ነው እንዴ አይለኛ እንደዚህ አላልኩም ምናምን እሺ በልልኝ ድጋሚ ልክ ስለው ድጋሚ ማለት እንደዚህ ነው የምትሰሚኝ እንደዚህ ነው የምትሰማው እሺ በቃ ኪቦርድ ላይ ሲጫወተው ያኔ ምን እዚህ መገላገል እየቻልኩኝ አዎ በኪቦርድ ወከ የዛን ግን ባንደሬት የሰራችሁትን ዘፈን የሆነ ሰከንድ እዚህ ላይ እናስገባዋለን እነት ቀኑ መጣ አዎ በጣም ውብ ዘፈንሽ ነው ሌላ እነት ኦኬ እሺ በተለይ ደግሞ ለምን እንደሆነ አላቀም በቃ ሁሉ ነገር ክፉ ቀን አልፎ ምን ደሰትበት የሰራነው ነገር ሴሌብሬት ምናረግበት ቀኑ መጣ ኤልያስ እንደዛው ሁሉ ይያለ ይመስለኛል የተሰራበት ድባብ እንደዛ አይነት ነገር ነበርው ትውስተዋልሽ ያልበሙ መጨረሻ ደግሞ 12ኛው ዘፈን 12ኛው ዘፈን ነው በቃ ቀኑ መጣ ብራይት ሆኖ ነው የሚያልቀው እኮ እሱ ነው የምልሻው ለሱ ያልበም ራሱ ለሱ እንደዛ ሊሆን ይችላል ሜቢ አይ እኔ እንደሱ በያላይ ያይዛቸው ሜሌስ ጥሩ መልእክት ማስተላለፍ ላይ ነው እንጂ በሰዓቱ ሞመንት ላይ ባለ ነገር ምናምን አለ እንደሱ የሚያረጋጋል ብዬ ማስባቸው አሉ። እኔ ደግሞ የሚመስለኝ ምንድነው የሆነ መነሻ ይኖርውና ሲሰራው ትልቁን ነገር ያስባል የሆነ ነገር መነሻ ሊኖር ይችላል እዛም ላይ እኮ በጣም ይገርሙ ነገሮች አሉ የተጣላም የተቋረፈም ሚያላር የሚታረቅበት የዘመን መለወጫ ዘፈን ይመስለኛል አንዳንዴ አረ እሺ እኮ አውርተሽ ያቀርብ እሺ አይ እሱን ኩማህል ላይ ነው የሰራነው እሱን ዘፈን አረ 12ኛ ምናም ለነበሩ ሲደረደር መጣ እንጂ እሱንም ሰምታ አይደለ ከዚህ ፊሊንጉን በጣም ተከከል ነው መጨረሻ ላይ መሆኑ ግን በጣም ሲኮንሱ ላይ በጣም ሁሌ ልክ እሱ ላይ ነው ሲደርስ በጣም የሆነ ፓወር አለው ነምበር 1 እኔ ማጫውተው ለመስማት ኦኬ ያለን ግግር የሚጀምረው ነምበር 1 አላለ አዎ ሜቢ አይ ሜቢ ኒንጃ ቢኖር ቢነገረን ብዙ ነገር ይኖራል ይመስላል አዎ ምንድነው መሰለሽ የሆነ የሚመስለኝ የሚመስለኝ ነው ማለትሽ በጣም ለጥጭ ሊሆን ይችላል ግን አንዳንዴ ኤልያስ በስራ ሂደቶች ውስጥ በህይወት ውስጥም የሚቋረፋቸው የሚጋጫቸው የሚርቁ የሚቀርቡ ምናም ይኖራሉ ግን ደግሞ በቃ
let's just celebrate እንደዛ እንደዛ ነገሮችን ተተናቸው ያለ ለሁሉም ሁሉ በህይወቱ ስላለፉት ሁሉ የተናገረም ይመስላል አይደል? አንቺ ነው ሐሳቦ ከሪሁ ናደል ከሪሁ ነው በጣ እና ደፋል ሰጥ ለተጋም ሮጠም አዎ የሚገርመው አንዱ ኮ ሶስት ዘፈን ቪዲዮ አርጋልን ሰራስና አስብንና አንቺ አዎ አንዱ ዘፈን የመጨረሻው ከሶስቱ አንዱ እሱ እንዲሆን ነበር ወይኔ እንዴት እንደሆነ መርጠን ነበር እንዲቀር መጣን ታዲያ በሱ እንዲያልቅ ቆ ነበር ከሶስቱ በሱ እንዲያልቅ መረትና ሁነት እዚ ላይ መረትና ሁነት ኢት ዋዝ አባውት እነዛ የተነሱት የሚጋጩት ምናምን ሰዎች ሴሌብሬት እንዲያረጉና የሌሎችም ሰዎች ሴሌብሬሽን ሆኖ እንዲያልቅ ነበር አይቀርም አዎ የሆነ ሶስት ዘፈኖች ሰርተን ቢሆን አዎ አይቀርም ያ በጣም ተወዳጅ የሆነው እና በጣም ታማኝ አድማጮች እስካሁን ድረስ ያፈራው አልበምሽ እንደወጣ በሚደንቅ ሁኔታ በጣም ከባድ ፕሮሞሽን አልነበረው እንዳጀማመሩ ኃይለኛ ፕሮሞሽን ሊኖር ይችላል የሚል ነበር ግምት ነበር ከዛ በኋላ ቀዝቀዝ ያለ ፕሮሞሽኑ ፕሮሞሽኑ ብቻ አይደለም በሪም ነው ቀዝቀዝ ያለችው ብዙም አልታየችም ምንድነው የሆነው አልበሙ ከወጣ በኋላ ነው አይደለ? አዎ አልበሙ ወጣ በጣም አዎ ነበረን ትልቅ ፕላን ነበረን ላይክ ፕሮሞሽንም ሞክረናል እኮ ማ አሁን ነበረ ማለት ሞክረናል አዎ ሞር መስራት ከዛ በኋላ ደግሞ የኔ ነበር የሚጠበቀው አይደለ? እኔ ከኤችቱ በኋላ ማስመረቁ ከዛ በኋላም ያው የኤችቱ ምርቃት አለ በጣም በተስፋ ነበር የተነሳሁት በጣም እሺ ከዛ በኋላ በመሃል ባለቤት ኦኬ ያኔ በቃ ሙሉ ነገር ወደዚ ሺፍት አረጋ ማለት ነው ይሄ ፖዝ መደረግ ነበረበት እሱ ወደ ማስተማመሙ ሄድኩኝ እኔ በቃ ወደ ማስተማመም ሙሉ በሙሉ ሄድኩኝ ከሀገር ውጭም ስለነበረ ምን ገብቷል ለዚህ ቢሆን እየሰራህም ሊሆን ይችላል probability maybe ላይሆንም ይችላል ግን ሌላ ቦታ ፈልግ ነበር በሰፊው ሙሉ በሙሉ አልበሙን እንድትታዩ የሚያስገድድ ነበር የሚያስገድድ ደረጃ ነበር በቃ ያለ በጣም ሲሪየስ ህመም ስለነበር አይ ሃቭ ቱ ወደዛ ዞርኩኝ ማለት ነው ሶ የባለቤትሽ ማለፍ በጊዜው ደሞ ከመጀመሪያው ከመታመም በላይ ስለነበር እስከ ወዲያኛው አልበሙን ሙሉ በሙሉ ዞር ብለሽ እንዳታዩ ነው ያደረገው በጣም ትልቅ ቦታ ነበረው እዛ አልበም ላይ ማለት በአጠቃላይ የኔ ሙዚቃ ህይወት ላይ አውቃለሁ አንተም በመታስተውሰው ገብቷል በጣም ሙሉ በሙሉ ነው የሙዚቃ ነገሩ የጠፋብኝ በዛ ሰዓት አዎ ስፔሻሊ ደግሞ አልበሙ አዎ ምክንያቱም እኩል ነው የሰራ ነው በጣም ለፍቶበት እኩል ነው ስቱዲዮ ያደር ነው እና ብዙ ነገር እና ለክ አልበሜን መስማት በጣም ማልችለው ነገር ነበር ይሁን ያል ጊዜ ሙነትሽ ነው አዎ ከዛ ተያያዘብሽ በጣም ይያዘብኝ ደሞ ይያዛል አዎ because እያንዳንዷ ነገር ላይ አብረህ አወራ አብረህ ያደረከው እናምንና አልበሙን በጣም መስማት አልችልም ነበር አዎ ይከብደኝ ነበር ያ ነገሮች እሱ ነገር ነበር ኮምፕሊት አልበሙን ዞር ብለሽ እንዳታየው አደረገሽ አዎ ሙዚቃም ባጠቃላይ ሙዚቃ ነኝ ሙዚቃ እንደነገርኩ ቀድም በጣም ሃይፐሮኝ የጀመርኩት በጣም ወድጆ የጀመርኩት ነገር ነበር ከዛ መሃል ላይ ግን ሙዚቃ እንደሞ ሞር እንደወደው የሚያደርግ ነገር ነው ገብቷል የሱ ኤግዚስተንስ በኔ ህይወት ላይ አዎ በጣም በቃ ፑሽ እንዳደርክ አልበም አልሰራም ነበር ነው ያለሱ ግፍ እነትሽ ነው በእነት እንደ እንጠልጥሎ ነው ቆይ እንዳልኩ ኤልያስ ጋር ነበር እንትንጋ ማንጋ በቃ ኤቭሪቲንግ ነበር ሙዚቃ አካባቢ ላይ አዎ የራሱ ማይለኛ ሙዚቃ ፍቅር ስለነበረበት አዎ እነት አቤል ከተነሳ በጣም በጣም በኢትዮጵያ ሙዚቃ ላይ እና ኢንተርቴይንመንትም ላይ በጣም ትልቅ ተጽዕኖ ሊፈጠር እንደሚችል ምን ተጠብቀው ባንቺ አልበም በሌሎችም ሙከራዎች ያየነው ፓሽኑ ብቻ ሳይሆን ነገሮችን ለመስራት የሚያሳየው ኮሚትመንት በጣም የሚገርም ነበር አዎ በጣም ሶ ከአልበምሽ ጋር ከዛ በኋላ ድጋሚ ሪቪዚቲንግ እንደሚባለው አልበምሽን እንድትመለከች ያደረገሽ ነገር ነበር ኖረ ወይስ በዛው በቃ ነካሽ አዎ አይ ረጅም ጊዜ ወሰድኩኝ ለራሴ አይ ቲንክ አይደለ በቃ ሙዚቃውንም ኖርኩ ጠፍተሽ ኖርሽ እሺ ከረምሽ አይደለ እሺ ጠፍተሽ ኖርሽ እሺ አዎ ከመክረምም ማለፍ አይደል አዎ አይ በቃ ከዛ በኋላ ግን የማይረሳኝ ማለት ነው አለፈ ሲወጣ አዎ በዛ መሀል ለኔ ያው ለክ ቶሮንቶ ሚጂ ለክ
ጃም አንዳንድ ያደረኩባቸው እንትኖች ነበሩ። ከታሚዎች ነበሩ? ነበሩ። ጀስት ሰው ሲያቀ ምናምንና እረበሽ ነበር። አሃ ልክ ስዘፍን እረበሽ ነበር። በጣም በቀዩ በጣም ማይሆን ፊሊንግ ነው የሚመጣውና በቃ በጣም የሚከብድ ሞመንቶች ነበሩ ብቻ። ሶ ራሴን እዛ ጋር ከዛ ፊሊንግ ጋር ማያያዝ አልነበረብኝም። አዎ ከሙዚቃም ጋር ማያያዝ አልነበረብኝም። ግን በቃ በሳቱ ሆነ። አዎ እና ግን የራሱን ስቴፕ ነበር የወሰደው። ገባ በቃ ለግዲና ያለም ላይ ሆንኩኝ። ከዛ የሆነ ነገር ሆነ ምናምን በቃ በራሱ ሰዓት። ግን ሙዚቃ ሌላ ሙዚቃ እኮ ሰማለሁ። የራሴን አልበም መስማት አልችልም። አዎ ሌላ ሙዚቃ በጣም ነው የምሰማው። ባይዞ የራስሽ ጋር ነው ችግር? የራሴ ላይ ነው ችግር። ይገርማል። አዎ አይ ያልሻቸው ምክንያቶች በጣም ጠንካራ ናቸው። የራሴ ነበረ ችግሩ እና አለፈ የሚለው በግሩፕ ያወጡት አልበም ሲንግል አሊፉ አለፈ አሊፉ ሁለቱም ነው የሚጠቀሙት። አለማየሁ እሸቴ ይገርማል። እዛ ላይ የነበሩት በጣም እኮ ሀይሌሩት አለማየሁ እሸቴ ዘሪቱ መሰሉ በጣም እሺ። እሱን እንደዚህ ተሰብስበን ነገር ነው የሆነ ጋዘሪንግ ላይ ነው ልክስከፍት ሲድምስተው ምናምን ኩ እሱ ማለት እኮ ከጠፋሽ ከሆነ አንድ ሁለት ዓመት በኋላ እሺ። ያኔ ነው ግን በቃ ልክ ደነገጥኩኝ። ይሁን ያ የጠፋው ውስጥ የነበረ ፋየር ተነሳ ተመለሰ። በቃ ይገርማል። በጣም በቃ ደነገጥኩኝ። በቃ ማለት እንደዚህ አይነት ፊሊንግ ከተሰማኝ በጣም ቆይቻለሁ። ይገርማል። ሌላም ዘፈኖች ሊወጡ ሰማለሁ። አዎ ግን በቃ በጣም የሆነ አስደነገጠኝ ነው በቃ እንደዚህ ያህል ሚስ ካደረግ እንደ ጠፋሽ ራሱ ታወቀሽ። ታወቀኝ። መጥፋቴ ብቻ ሳይሆን ፊሊንጉ ታም በቃ ያ ፊሊንግ ያ የጠፋው ፊሊንግ የሆነ እሳት አይነት ፊሊንግ ያዳፈንኩት እሳት። ደስ የሚል ሙዚቃ ነው በቃ ይገርማል። ደስ የሚል ሙዚቃ ነው ለእኔ። በጣም ደስ የሚል ሙዚቃ ነው ለእኔም። በጣም ደስ የሚል ሙዚቃ ነው። እኔ እሱ ሙዚቃ በጣም በሚገርም ሁኔታ ከእኔም ጋር በጣም ከባድ ቁርኝት አለው። ምልሽ ሲወጣ የነበረኝ ስሜት በጣም ሀያል ነው በአጋጣሚ ከሰማሁት። ከዛ ደግሞ በአጋጣሚ እሱ ሙዚቃ ኤልያስ ባለበት ተጫውቶ ቴሌቪዥን ላይ መጥቶ ተጫውቶ አይቻለሁ። እና በጊዜው ደግሞ የኤልያስ ልደት እየተከበረ ነው የመጣው። በሱ ምክንያት በጣም ኃይለኛ እንትን አለኝ፣ ትዝታ አለኝ። አዎ ግን ከዛ በኋላ እሺ፣ ወደ አሊፉ እንምጣና አሊፉ በጣም የቆሰቆሰሽ ነገር ከሆነ መለሰሽ ምንድን ነው? ምን አደረገ? መጣው መሰለኝ። አዎ መጣው። ኦኬ ወደ ኢትዮጵያ መጣሽ? አዎ እሺ። መጣሁኝና መሀል ላይ ለሁለት ወር እና ያንን ነው የምልህ፣ የሆነ ፋየር አስነሳና ምንድን ነው ያሰብኩት፣ በቃ የሆነ ከኤልያስ ጋር አንድ ትግርኛ ዘፈን ምናምን እናስብ ነበረ። እሺ ሰው በቃ ሜይ ቢ ዲስ ኢዝ ዘ ታይም። ምንም አላላችሁ? ብቻ ትግርኛ ዘፈን ነው ያላችሁት? አዎ። እሺ አንድማ ምናምን እንባባላለን። እሺ እና ደግሞ እንትኑን ነው አለማወቅ ደስ የሚላለን። ምን ይመስል ይሆን? በምን ወይ ነው የሚሰራው? ያቺ ስሜት በጣም ነው የምወዳት። በቃ ሁሌ አዲስ ነገር ስለሆነ እሱ እንትን የሚልህ እና ያንንም ለማናገር ብቻ በአጠቃላይ ተመለስኩኝ። መጣሁኝ። ያ መጥፎ ሰዓት ነበር አይገስ የመጣሁት እንደመጣሁኝ አይ ቲንክ ሳምንት ቆየ ብለን ነው ሄሊ እውነትሽ ነው? በጣም ከታመመ በኋላ ነው የመጣሁት። ከታመመ አላቅም ነበረ። የሆነ ታይም ላይ ቴክስት አድርጌለታለሁ። እዛ ሆነሽ ነው? እዚህ ቴክስት ያርኩለት እዛ ሆኜ የሆነ ቴክስት አድርጌለታለሁ። ታመመ ምናምን የሚል እንትን ሳይ ዜና ምናምን ብዙ እንትን አልልም ነበር። አልተከታተይም ነበር። ምንም ማወቂያ እንትን የለኝም። ጥፍት ነው ያልኩት ከሙዚቀኛው የጠፋሁት የጠፋሁት እኔ እና ያኔ ስመለስ ግን ሞከርኩኝ፣ ደወልኩለት እዚህ ነሽ ና ምናምን አለኝ። አይገርምም። አዎ እንዴ እዚህ ነሽ አለኝ። አይረሳኝም፣ ጆሮ ላይ ያለ አይገርምህም። በቃ በቃ ነይ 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 ብቻ ነው ያለኝ። እንደሱ ተባባልን። ከዛ በነጋታው ኢሬቻ ሰምቲንግ ነበር መንገድ ተዘጋ ነገር መሄድ አልቻልሽም? መሄድም አልቻልኩም። የሚወስደኝ ሰው ሌላ ነበረ፣ ቤት ቀይሮ ነበር። ዛሬ ሬቻ ነው ከሄደ በኋላ እሱን አላቆም። እኔ እሱን ስቱዲ አላቆም። ሰው የሚወስደኝ ሰው ዛሬ እንደዚህ እንደዚህ ነው፣ ሬቻ ነው፣ አይሆንም፣ መሄድ አንችልም። በቃ እና ሀፕን አድርገ ሁለተኛ ዙር በጣም ደቭስቴቲንግ ነበረ። በጣም ይቆጭሃል። ስኛን ቀን ቀጥታ ቤት ሄድ ኖሮ ምናምን እሱ ነገሮች ነው የሚሰማኝ። በጣም የሚገርም ነው ላይፍ ሁሉም ነገር እንደሚሆን ያልፋል። እንደዚህ ነው የሚሆነው። አሁንም ግን አቤል ጋር ልመልስሽና
አሁንም አቤል ከተነሳ የዮ መኮንን ነቅቻለሁ የሚለው ሙዚቃ ቪዲዮ ፕሮዲውሰርም ዳይሬክተርም እሱ እንደሆነ ሰምቻለሁ። እዛ ላይ ክሬዲት ይመኖሩ እኔ እንጃ አጣራጣራለሁ ግን ነው ወይ እዛ ጊዜ ላይ ተውስታልሽ አንቺ? አዎ። ኦኬ። አዎ። ቪዲዮ ዳይሬክተር አገሶ ነው? እሺ። ሶ እንዴት ሊሰራ ቻለ የዮ ያ ቪዲዮ? በጊዜ ባለቤትሽ ሐሳብ እንደነበረ ቪዲዮ ላይም ትልቅ ተሳትፎ እንደነበረው ሰምቻለሁ። የመጀመሪያውን አላቀም እኔ ይሄኛውን ነበር ለክ እንዳደረገው አቃለሁ። እሺ። ያኔ ኢንቮልቭድ አልነበርኩም እኔ አይደል? አሃ። ሁለተኛው ላይ ያ ሁለተኛው ተስይለኛለሁ። በጣም ሙዚቃ ፍቅር አለው። ሙዚቃ ምንም በነፃ ነው የሚሰራል። አይ ሙዚቃ ካነሳሽበት በጣም በቃ በጣም የሙዚቃ ፍቅር አለው። የቪዲዮ በጣም ማይለኛ እንትን አለው እውቀትም አለው። ምናልባት አንቺ ብዙ ቪዲዮዎች ልትሰሪ ትችይ ነበር? ቪዲዮ ላይ ሐሳብ ነበራችሁ ያወራችሁት ነገር ነበር? አላው። ኦኬ። አለ አንዳንድ ሐሳቦች ነበሩ ግን በቃ ላይፍ ኢዚየር ያረግልህ ነበር አገባ እሱ በደም እውቀቱም ስላለው ቪዲዮ ላይ መጀመሪያ ሁለት ቪዲዮ ነበር ባይዞ የሰራሁት አንዱ አልወጣም እንጂ አንድ አረን እንዴ ተለቀ እሺ አዎ በዚህ ምክንያት ነው አንዱ አልወጣው አዎ በሱም ምን ይመጥፋት ምናምን መሃል ላይ ፊልም ላይ ተውነሻል አዎ ቾምቤ አዎ እኔ በፍጹም ተወና ላይ ፍላጎት እንዳለሽ ሐሳብ እንዳለሽ ተሰጦም እንዳለሽ አላቅም ነበር ቾምቤ ላይ እንዴ ልትተውኝ ቻልሽ ቾምቤን ፕሮዲውስ ያደረግነው እኛ ነን እሺ ያ አዎ አይ ቲንክ ኦፈር ላይክ ሜን ካራክተር ሆኝ ዋይ ናት አትሆኝም ላይክ ሞክሪ ተባልኩኝ እሺ ሐሳቧል ነበርኝ ሐሳቧል ነበርኝ ስለማልፈልግ ሳይሆን ይችላል ወይስ ለማለምን ነው እንጂ ፍላጎት ነበርሽ በጣም ፋኔሞን ፍላጎት ነበርሽ ሁነትሽ ከልጅነትሽ ከዘፈኝነቱ ጋር የሚገናኝ ነው እንደ ዘፈኑ ባይሆንም አሃ እንደ ዘፈኑ ባይሆንም እሺ በጣም ግን በቃ በጣም ነው ሙቪ ማየው ኦፍኮርስ ላልመኛል ይችላል አሃ እሺ እና ሞክሪው ታባለ መጀመሪያ ጥሩ ዳይሬክተር ካለ ሰው አርክት ማድረግ ይችላል ብዬ እንዳምን አርጎኛል አሃ ገባኛል አዎ ለሄ ምን ነን አክተርስ የሚባሉ በሙያቸው አክተር ያልሆኑ ወይም በህይወታቸው አክተር ያልሆኑ ግን በጣም ብዙ ጥሩ ትወና የተወኑ ሰዎች አሉ ያንን ፊልም መስራቴ ሞር እንደመኘው ግን አደረገኝ መተወነን በጣም አቅልያየቸው ነበር አይ ቲንክ አሃ እና በከብደኝ ብለሽ አስበሽ ነበር አዎ ነገርኩ አንዳንድ ልጅ ባህሪዎች አሉ ናይቭ ስገባበት ነው ማገኘው ከዛ ደግሞ ከነጻነት ጋር ነው የተወነው ከነጻነት ጋር ነው ነጻነት መሆኑን በርግጥ በጣም ነው የጠቀመኝ ነገሮችን አዎ እንደ ሰሙ እንደ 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 ላይክ እኛ እንደ ተመልካች እንደምናየው ነጻነት ይሰጣል በጣም በጣም በቃ እሱ ጋር ነው ፍሎው የሚያደርግለት ኤቭሪቲንግ እና በቃ ከባድ ነው ከእንደሱ አይነት አርቲስት ጋር መስራት ማለት እያየሁት እሱ እንትን ሲል አንዳንዴ የራሴን ልረሳ እችላለሁ ገባ እሱ ማየት ራሱ በጣም ኃይለኛ ፐርፎርመር ነው በጣም በጣም እሺ ከዛ በኋላ ትወና ሞከርሽ ከዛ በኋላ ምን አይ ነው አልሞከርኩም አሃ ግን በመለስበት እሱንም በጣም የሚገርም በጣም በመለስበት የምፈልገው ነገር ነው ትወናን አይስ ይሄ እኔ ዝም ብሎ ኪዩሪየስ ያደረገኝ ነገር ነበር የሆነ ነገር ሐሳብ ሊኖርሽ እንደሚችል ግን ገምቼ ነበር የሚገርምሽ በጣም ስኬታማ አልበም በጣም ስኬታማ የክለብና የአልበም ፕሮዲዩሲንግ ጉዞ ከዛ በኋላ ደግሞ የተለያየ የግል የህይወት አጋጣሚዎች ከአልበምሽ ጋር መቆራረጥና ከሙዚቃ መቆራረጥ ከሱም አልፎ በኢትዮጵያ ሳይሆን በውጭ ካናዳ ወደ መኖር ነው የመረሽ ከሙዚቃ ተራርቆ መኖር ቻልሽ? አንተ ኖር አለ ምን ያህል ደስተኛ ነህ ሌላ ነው ጂያው ትኖር አለ ምንድን ነው ህይወት ዝም ብሎ እየቀጠለ ነው ውሳኔ ነው በልብሽ ወደዚህና ወደዛ መመላለስ አለ ወደ ሙዚቃውና ወደ ሙዚቃ የሌለበት ህይወት ሁሌም አለ ወደ ሙዚቃ የመመለስ እኔ ሙዚቃ ለመስራት እኔ እዚህ መገኘት አለብኝ የታወቀ ነው አዎ ሞስት ፕሮባብሊ አዎ መገኘት አለብኝ አይቼዋለሁ ላይክ ካናዳ ነርሳው እንደውም ትንሽ ዩኤስ ይሻላል መሰለኝ እሺ መጀመሪያም ዩኤስ ነበርሽ አይደል መጀመሪያ ነበርኩ አዎ ከዛ በኋላ ግን በቃ ካናዳ ላይፍ ከጀመርኩኝ በኋላ በቃ በመጣበት ሰዓት ነው ወይ መስራት ያለብኝ ስመጣም እንደዛ ፕላን አድርጌ አልመጣም ገብቷል ይሰፋብኛል አንዳንዴ እዚህ መገኘት የሚኖርብኝ ታይሞች ረጅም ይሆናሉ አዎ እዛ ደግሞ ላይፍ አለኝ አዎ እና ትዳር ልጅ አለኝ አንተ ዳር አለኝ አዎ ሶ ከባድ ነው አዎ
እዛ መገኘቴም ግዴታ ነበር ገባ አሁን አሁን ትንሽ እንደውም አሁን ትንሽ ልጅ ማደገ ለመጀመሪያ ጊዜ ተለይቼው መጣሁኝ ምናምን ይሄ ትንሽ ተስፋ ሰጠኝ አሁን ነው ለመጀመሪያ ጊዜ ለመጀመሪያ ጊዜ ኦኬ ተነጥየው አላቀምና እነሱ ማደገ ሰው ሊያበረታሽ ይችላል በጣም ግን አሁንም ጠይቅሽ በምን አይነት መፍቴ ለራስሽ በምን አይነት መፍቴዎች ነው ከሙዚቃ ያውም በጣም በጣም ከተወደደ አልበም ጋር ተራርቀሽ ከሙዚቃም ተራርቀሽ መኖር የቻልሽው በምን አይነት መፍቴዎች ነው ወይም ልባቶች ነው ለሚርቅም ሰው እስኪ ማረው ነገር ካለ አላቅም የሌላውን አላቅም እኔ ግን እኔ ሙሉ በሙሉ ርቅ ያለው ብዬ ውስጥ ያያምንም ጊዜው ግን ይደ ገብቷል አመት አለፈ ሁለት አመት አለፈ ምናምን ስል ነው የሚመጣብኝ ከዛ ግን የሆነ ኮሜንቶች ሲል ጻፉልኝ ምናምን ወይ ያ ዩ ዶንት ማይንድ አሁን በደንብ የሆነ ሰዓት ላይ ሙዚቃ ስሰማ ወይ ሌላ ሰው ሲያነሳው በቃ የኔ የመዝፈን ፍላጎቴ ራሱ ማለት ነው አልበሙን ብቻ የማውጣት ሳይሆን የመዝፈን ምንም ከአልበም በፊት እኮ ረጅም አመት ዘፍኝ አይደል አዎ ክለብ ላይ ያ ራሱ በጣም ይናፍቃል አዎ በጣም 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 ይናፍቅ ስራ ነው በጣም በጣም የሚለቅህም ስራ አይደለም አዎ ሶ መፍቴ ወይ ምልባት አግኝተሽ አይደለም አይ መፍቴ ልባት አግኝቼ አይደለም ልቤ በጣም አለ አለ አንሃፒ ሞመንቶች ሞመንቶች አሉ አዎ ዲፕረስድ የሚያደርገኝ ሞመንቶች አሉ አዎ ከዛ በኋላ መቀበለው ሞመንቶች አሉ በቃ እንዲ እንዲ ነው አፕ ኤንድ ዳውን ነው ይገርማል እዛ ግን ካናዳ ለ ሙዚቃ ልት ሞክሪ የምትችበት በተለይ ላይቭ ላይ ማለት ነው እድል አለ አይ አስደስትም እንጂ አለ አሃ የልብ አይደርስም አዎ የልብ አይደርስም እዚህ ባየኸው የሙዚቃ ተቀባይነት እዛ መስፈን በጣም ከባድ ነው አይደለ በጣም አዎ ቢቀርስ ብትል ምን ችግር አለ ሳይሰማለው ከቤት ምናምን ትላለህ መስማት ግን ሲባል በጣም ብዙ ሰው አገር ውስጥ ሆኖ የሚሰማ ሙዚቃና ሰው አገር ሲሆን የሚሰማ ሙዚቃ በጣም ይለያያል ይባላል ይለያያል ያንቺስ እንዴ ነው ያው ከሰው ጋር ነው የምትኖረው ሰው የሚሰማውን ትሰማለህ ቆንጆ ሙዚቃ ስኮነ ነው ያደው ማይንድ በደንብ ሙዚቃ ሰማለሁ በፊትም እንደዛ ነሽ ሁሌም እዛ ሆነሽስ የሆነ አለወጠሽ ሞር እኔ ብዙ አለወጠኝ እኔ አይ አም ስቲል ለከ በምፈልጋቸው ሙዚቃዎች ጋር ነው የምሳበው አሃ ሰው የሚሰማውንም ግን አብሬ በደንብ ሰማለሁ አብሬ ሸምድጄ ዘፍና በካናዳ የኖርሽ በማህበራዊ ሚዲያዎች በኩል በጣም ብዙ አልበምሽ አድናቂዎች እንዳሉ ይታወቃል እና እንደዚህ ቀደም እንደ ሐሊፉ እንዳልሽው የሚቆሰቁሱሽ የሚነሽጥሽ መልእክቶች አትቀበይ በጣም ብዙ ነው ግን በቃ የማይረሳኝ ከሀዘን ልክ በሙዚቃዎች ተጽናንቻለሁ እናም እና ረጅም ነው ደግሞ በጣም ረጅም መልእክት ይጽፉልሽና እኔ እንዳልኩ አልበሙ እንደወጣ ነው የወጣሁት አይደል? አዎ። ሶ የሰው እንትን ነው እንደውም ያለውን ቫልዩ ሞር ለኔ አልበሙ ያለው ቫልዩ አለው። ለእናንተም አይደል? አዎ በጣም ለማቃችሁ። አዎ። ግን ለሌላው ሰው ያለውን ቫልዩ እዛ ሆኝ ነው የተረዳሁት። እውነትሽን ነው? አሃ። በጣም ነው ሰው ኤክስፕረሲቭ ነው። አዎ። በጣም አልበምሽን አውጥተሽ በአልበምሽ መወደድ እንኳን ያለውን ነገር አላጣጣምሽው ማለት ነው? ስቲል ነው ብዙ አላጣጣምኩትም ብዬ ነው ማስበው አለ ምንም የሰው ፊሊንግ አለ ይክን ፊቱ ላይ ሰው ተረዳዋለ ምናምን በጣም ደስ ይላል በቃ በጣም እና በጣም ግሬትፉል ነኝ በጣም ግን በቃ እንዳልኩ ለተው እንኳን ብል እምታው አይደለም ማለት ላይ የሚመጣው መልክት ማለት ነው እንዴ ሰው ከዚህ የሚሄደው ማለት አዎ አለ ወቀሳ አለ ከማታቂያቸው ማለት ነው ፋን አዎ በቃ እንዴ እንትናቲም ወይ ሰሪም ወይ ዲያቲም ወይ ማየት ኮንፈልጋለን ምናምን ምናምን በዛ አጣፋፍሽ በዛ በዛ ምናምን አለ አለ ወቀሳም አለ ሁሉም አይነት ፊሊንግ አለ የሚገርም እንትን ነው በትውስታ ራሱ ማለት ነው አምና ፖስት ያደረገ ሰው ድጋሚ ዛሬ ዘንድሮም ያመቱን ጠብቆ አመቱ ላይ ሌላ ነገር ጨምሮበት አሃ እንደ አኒቨርሰሪ ማለት እንደ አኒቨርሰሪ ላካሽ እና አለ በጣም ጥሩ ኤልኤስ እንዳለው በጣም ጥሩ ጥሩ አድማጮች አፈርቷል አዎ
ኤልያስ እንዳለው ስቲ ንገሪ ይለኝ ነበር ይል ነበር ይል ነበር በቃ በጣም ፊሊንጉን እሱ ይገልጸው ነበር እኔ ያኔ ባይገባኝም እነሱ ምን ነው የሚለው ነበር በቃ ይልሽ ይላል ሁሉ ሲሰማው ማለት እኔ ገብቶኛል ግን ገብቶሃል ሊለውም ይችላል በቃ ማለት እኔ በቃ ስላልገባህ እኮ ነው እኔ ላለው እኮ አይገርምሽም እንደዛ እኔ አልበሙ የበለጠ የሚገባኝ ይመስለኛል እና እንደዛ ነው ስሜት ላይ አልበሙ ሲወድ ሰው እንደዛ ይሰማዋል መሰለኝ አይ ቲንክ ያንጉ ነው ይለኝ ነበር እኔ ደግሞ መልክቱ በጣም ሲሪየስ ስለነበረ ያንጉ ህብረተሰብ በእድሜያ ሲያርሱ ጆች ግን በቃ ነው አይገርምም አየሁት ያው የኤልያስ እይታና ፕሮዲውሰር የሚያደርገው አንዱ ነገር ሚያይ መስለኛል እሱ አዎ ቀድሞን ትንሽ የሚያየው ነገር አለ በጣም ካናዳ ከተነሳ የትም ሀገር አውሮፓና አሜሪካ ከተነሳ ያንቺ አልበም ላይ ህሊና የተሰየው ብሉዝ ዘፈንሽ ህሊና ጥሎ ከታለለ የጠቢብ ዘር ነኝ ባይ ብዙ አለ ከዛ ደግሞ የሚያነሳውም አለ የኔ ዘር ይሻላል ብሎ የሚያስብ ከንቱ አለ ምናምን ይለው አለ ሬሲዝም የዘፈኑ አንድ ሀሳብ ነው ሙሉ በሙሉ ባይሆንም ማለት ነው እሱን ዘፈንሽን ይዘሽ ብሉዝሽን ይዘሽ ሬሲዝምን በሩቅም በቅርብም ያስተዋልሽበት አጋጣሚ አለ ዘረኝነትን አለ እኮ ዘረኝነት እኮ መልኩን ይቀይራል እንጂ አይጠፋም የትም አይጠፋም ግን እዛ ገሞ ጥቁርና ነጭ ይሆናል አለ ሬሲስት ሆነው ማለት እንትን ነው ይቀይ ላይክ የሆነ ነገር ሸፍነውት ነው ገባ አሃ ጥበብ አለው አለው በጣም አለው አንተ ግን ፊልት አድርጓል አረ ማን ኢትዮጵያዊ ስለሆንሽ ነው ፊልም ታረጊ ወይስ ማንኛውም ጥቁር እንደዛ ላይ ያስብ ይችላል ሊገባው ይችላል ኢትዮጵያዊ እንደውም ፊልም አያረግም ብዙ ፊልም አያረግም የሚያዩት ሌላ በጣም ቴክ ኦፍ ሊያረግ ሲል ስለሆናል በሚሽ ወጣሹ ዞሮ ዞሮ በክለብም ይሁን አልበምሽ ደግሞ ከወጣ በኋላ በግስፈት የሆነች የምትታወቅ አልበም ያላት ሬጉላር ማትያት ሰው ነች ቤሪ እንደ አንድ ሬጉላር ሰው ካናዳም አሜሪካም የትም ስትኖር በስደት እንደ አንድ መደበኛ ሰው መኖርን ያስገድዳል እሱ ለአንቺ ናቹራል ነው በጣም ነው ሞዱ አረ ኦኬ አንድ ትሩፋት ነው አረ በጣም ነው ሞደው አሁን አዲስ ሙዚቃ በቅርብ ጊዜ ሪኮርድ ልታረግ የምትችልበት እድል አለ መፍጠር ይችላል ሐሳብሽ ውስጥ አለ አረ እውነት ኦኬ አለ ደጋግሜ ቢይም ስለነበረ ግን እንደማልታው በጣም የሆነ ጊዜ እንደዛ ብለሽ በጉጉት እየጠበቅን ነበር ያው እንዳልኩ ቀደም አሁን ለመጀመሪያ ጊዜ ጥዬ መምጣት ገብቷል ይችላል ናው ኦኬ እና መሃል ላይ ይሄን ማስኬድ ይችላልው የሚል ነገር ውስጥ አመነ እስካሁን ድረስ ለኔ እንትን አልነበረም የሚቻል አልነበረም ወይ እሱ ልጅ ትምርቱን ማቋረጥ አለበት ወይ አንቺ ደግሞ ሙዚቃ አለመስራት አንዱ መምረጥ አለበት እና አሁን ግን ይቻላል ለዚህ ቆይቼ ሳይው ኦኬ ናይስ እዚሁ በመጣውበት እንደዚህ ሰርቼም ሆነ ሪከርድ አድርጌ መመለስ ይችላልው ሚላሳ ሜቢ ዲሴምበር ምናምን ላይ ካባሉ ያሰብሽ ነው ኦኬ ናይስ ሙዚቃን ከመድረክ የጀመርሽው ቤሪ ከኤክስፕረስ ባንድ ጋር በመድረክ የጀመርሽው አልበምሽ ከወጣ በኋላ ከአንድ የአልበምሽ ምርቃት በስተቀር ድጋሚ መድረክ ላይ አላየንሽም አልበምሽን ሰምተን ከአልበምሽ በፊት ደግሞ መድረክ ላይ ምናቀሽም የማናውቅሽም ሰዎች መድረክ ላይ እንጠብቅሽ ነበር በቅርቡ በራስሽ ዘፈኖች ከአልበምሽ ዘፈኖች አንቺን በመድረክ ላይ ልናይ የምንችልበት እድል አለ? እስካሁን ተናናልኩም ግን ፕላን እያደረኩኝ ነው። አረ አዎ ክለብ ላይ ወይም ደግሞ በኮንሰርት መልኩ ልትመጪ ትችያለሽ? አዎ በኮንሰርት ሜቢ ክለብ ላይ ላይሆን ይችላል። አዎ በኮንሰርት ኮንሰርት ስለ ሾው አትሊስት የሆነ ሾው ቁጥሩ ሊያንስም ሊበልጥም ይችላል ችግር የለም ያው ሰምተናል መዝግበናል ማምለጫ አይደለም ጥሩ ነው ያስፈልጋል አዎ በጣም አዎ ማስገደድም ያስፈልጋል በጣም እና ያኔ ነው የአልበሙ ሲቀዳ ምንድነው ሲደረደር ቀኑ መጣ የተባለው የመጨረሻው ዘፈን
እንደ ተካተተው ከዛ ደሞ በጥቃለ በሙዚቃ ደሞ ጉዞሽ አረ ኤግዛክትሊ በሱ ነው መጀመሪያው በዛ ነው መጀመሪያው በጣም በቀኑ መጣ ነው መጀመሪያው ጥያቄዎችን ጨርሻለሁ ብስራት ኃይለ ማርያም ቤሪ በደጃፍ ተገኝተሽ ለነበረን በጣም ደስ የሚል ቆይታ በጣም አመሰግናለሁ እግዚአብሔር ያክብርልኝ ቴንክ ዩ ዴፍ እኔም ስለጋበዝከኝ በጣም ደስ ብሎኛል ቴንክ ዩ ቃል በገባሽ መሰረት በቅርቡ በነጠላ ዜማ በተጨማሪም ዜማዎች እና በመድረክም እንደምናይሽ ተስፋ አደርጋለሁ ያሰርከኝ አሰ ቃል በገባሽ መሰረት የሚለው ይሰመረበት እሺ እሺ አትሊስት እሺ ያኔ ቀኑ መጣ እንላለን ቀኑ መጣ እንላለን ያለመታመን እንትን እየገለጽክልኝ ነው ግን እሺ በጣም ደስ ብሎኛል አመሰግናለሁ በጣም ዴቭ ደስ ይለኛል